በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዕለተ ሰርክ በእምርት ዕለት በዓልነ እስመ ስርዓቱ ለእስራኤል ንፍሁ ቀርነ በዕለተ ሰርቅ በእምርት ዕለት በዓልነ እስመ ስርዓቱ ለእስራኤል ውእቱ። ምስባክ 80 ቁጥር 3 በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የማቴዎስ ወንጌል ምዕራፍ 21 ወደ ኢየሩሳሌምም ቀርበው ወደ ቤተ ፋጌ በመጡ ጊዜ ወደ ደብረ ዘይት አጠገብ የዚያን ጊዜ ኢየሱስ ሁለት ከደቀ መዛሙርቱ ላከ፣ እንዲህ ሲላቸው፦ በፊታችሁ ወዳለችው አገር ሂዱ፣ የዚያን ጊዜም የታሰረች አህያ ታገኛላችሁ፣ ውርንጫም ከእርሷ ጋር ፍቷቸው፣ ርሳቸውንም አምጡልኝ። ማንም አንዳች ቢላችሁ በሉ ጌታ ይሻቸዋል፣ እርሱም አሁን ይሰዳቸዋል። ይህም ሁሉ የሆነ ይፈጸም ዘንድ ነው በነቢይ የተባለው እንዲህ ሲል፦ ለጽዮን ልጅ በሏት፣ እነሆ ንጉሥሽ ወደ አንቺ ይመጣል፣ ተዋርዶ በአህያ ላይ ተቀምጦ በውርንጫም በጭነት ከብት ልጅ ላይ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡ፣ ልብሳቸውንም በላያቸው ጫኑ፣ አስቀመጡትም። እጅግ ብዙ ሰዎችም ልብሳቸውን በመንገድ አነጸፉ፣ ሌሎችም ከዛፍ ጫፍ ጫፉን ቆርጠው አነጸፉ። በፊቱም የሚሄዱ ሰዎች የተከተሉትም ሁሉ ጮሁ እንዲህ ሲሉ፦ ሆሳዕና ለዳዊት ልጅ፣ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና ከላይ። ኢየሱስም ወደ ኢየሩሳሌም በገባ ጊዜ አገሪቱ ሁሏ ታወከች ስትል ማን ነው? ሕዝብም አለ፣ ይህ ነቢዩ ኢየሱስ ነው፣ የናዝሬቱ ከገሊላ ወገን የምትሆን። ኢየሱስም ወደ እግዚአብሔር መቅደስ ገባ። በቤተ መቅደስም የሚሸጡን የሚገዙንም ሁሉ አወጣ፣ የሰራፎችንም ማዕድ የርግብ ሻጮችንም ወንበር ገለበጠ። አላቸውም፣ የተጻፈ ነው፣ ቤቴ የጸሎት ቤት እንዲባል እላነት ግን የሌቦች ዋሻ አደረጋችሁት። እውሮች አነካሶችም ወደ እርሱ መጡ፣ በመቅደስ ፈወሳቸውም። የካህናት አለቆችና ጻፎችም የሠራውን ተአምራት ባዩ ጊዜ ሕፃናትም በቤተ መቅደስ ሲጮኹ ሲሉም ሆሳዕና ለዳዊት ልጅ ተቆጡ፣ አሉትም። አትሰማምን ሊህ የሚሉትን? ኢየሱስም አላቸው፣ አዎን። ከቶ አላነበባችሁምን? ከልጆች ከሕፃናትም አፍ መስጋን አዘጋጀ። ተዋቸውም፣ ከከተማም ወደ ሜዳ ወደ ቢታንያ ወጣ፣ ከዚያ አደረ። በነገውም ወደ ከተማ ሲመለስ ተራበ። በለስም አየ በመንገድ ላይ፣ ወደ እርሷም መጣ፣ አንዳችም አላገኘባትም ከቅጠል በቀር። አላትም፣ ፍሬ አይሁንብሽ ለዘላለም። የዚያን ጊዜውም በለሲቱ ደረቀች። ደቀ መዛሙርቱም አይተው ተደነቁ፣ እንዲህ ሲሉ እንዴት ደረቀች በለሲቱ አሁን ላሁን? ኢየሱስም መለሰ አላቸውም፣
እውነት እውነት እላችኋለሁ፣ ሃይማኖትስ ቢኖራችሁ ባትጠራጠሩም እንደ በለሲቱ ብቻ አትሰሩ። ነገር ግን ይህንን ተራራ ብትሉት ተነቅለህ ወደ ባህሩ ደቅ ይሆናል። በጸሎትም የምትለምኑትን ሁሉ በሃይማኖት ትወስዳላችሁ። ወደ ቤተ መቅደስም በመጣ ጊዜ የካህናት አለቆች የሕዝቡም ሽማግሎች ወደ እርሱ መጡ። እርሱም ሲያስተምር እንዲህ አሉት፣ በምን ስልጣን ይህን ታደርጋለህ? ይህንስ ስልጣን የሰጠህ ማን ነው? ኢየሱስም መለሰ አላቸውም፣ እኔም ደግሜ አንዲት ነገር እጠይቃችኋለሁ። መላነትም ብትነግሩኝ እኔ ደግሞ እነግራችኋለሁ በምን ስልጣን ይህንን እንዳደረግ። የዮሐንስ ጥምቀት ከወዴት ነበረች? ከሰማይን ነው ወይስ ከሰው? እርሳቸው ግን በልባቸው አሰቡ እንዲህ ሲሉ፣ ከሰማይ ብንለው ይለናል፣ እንኪያ ምን ነው አላመናችሁትም? ከሰውም ብንል ሕዝቡን እንፈራለን፣ ሁሉ ዮሐንስን እንደ ነቢይ ያዩት ነበሩና። ለኢየሱስም መለሱለት አሉም፣ አናውቅም። እርሱም አላቸው፣ እኔም አልነግራችሁም በምን ስልጣን ይህንን እንዳደርግ። ምንስ ይመስላችኋል? ሁለት ልጆች የነበሩት ሰው ነበረ። ወደ ፊተኛውም መጣ፣ አለም፣ ልጄ ሆይ ዛሬ ወደ ወይኔ ሂድና ስራ። እርሱም መለሰ፣ አለም፣ አልሄድም። ከዚያ ወዲያ ግን ተጠጠተና ሄደ። ወደ ሁለተኛውም መጣ፣ እንዲሁም አለው። እርሱም መለሰ፣ አለም፣ እኔ እሄዳለሁ፣ አልሄደም። ማናቸው ከሁለቱ የአባቱን ፈቃድ አደረገ? አሉት፣ የፊተኛው። ኢየሱስም አላቸው፣ እውነት እውነት እላችኋለሁ አጣሮችና ጋለሞቶች ይቀድሟችኋል ወደ እግዚአብሔር መንግሥት ለመግባት። ዮሐንስ መጥቶላችሁ ነበርና በጽድቅ ትምህርት አላመናችሁትም፣ አጣሮች ግን ጋለሞቶችም አመኑበት። ላነት ግን ይህንን አይታችሁ አልተጠጠታችሁም ኋላ ታምኑት ዘንድ። ሌላ ምሳሌ ስሙ። ባለቤት ሰው ነበረ፣ የወይን ስፍራ የተከለ። አጥርም አዞረበት፣ መርገጫም ማሰለት፣ ግንብም ሰራ። ለጠባቆችም ሰጣቸውና ወደ ሩቅ አገር ሄደ። የፍሬውም ዘመን በደረሰ ጊዜ ባሮቹን ወደ ጠባቆች ላከ፣ ፍሬውን ይወስዱ ዘንድ። ጠባቆችም ባሮቹን ያዟቸው፣ አንዱንም መቱት፣ ሌላውንም ገደሉት፣ ሌላውንም ወገሩት። ደግሞ ሌሎች ባሮችን ላከ፣ ከፊተኞች የሚበዙ፣ እንዲሁም አደረጉባቸው። በመጨረሻም ልጁን ላከባቸው እንዲህ ሲል፣ እስኪ ልጄን ያፍሩት እንደሆን። ጠባቆችም ልጁን ባዩት ጊዜ እርሱ በርሳቸው አሉ፣ የሚወርሰው ይህ ነው፣ ኑ እንግደለውና ርስቱንም እጅ እናድርግ። ያዙትም፣ ከወይኑም ወደ ሜዳ አወጡና ገደሉት። የወይኑም ባለቤት በመጣ ጊዜ እነዚያን ጠባቆች ምን ያደርጋቸዋል አሉት። ክፎችን በክፉ ያጠፋቸዋል፣ ወይኑንም ለሌላ ጠባቆች አሳልፎ ይሰጣል፣ ፍሬውን ለሚሰጡ በየጊዜው። ኢየሱስ አላቸው፣ በመጽሐፍ ከቶ አላነበባችሁምን? አናጾች የናቁት ደንጊያ፣ እርሱ የማዕዘን ራስ ሆነ። ከእግዚአብሔር ዘንድ ይህች ሆነች፣ በዓይናችንም ድንቅ ናት። ስለዚህ እላችኋለሁ የእግዚአብሔር መንግሥት ከላነት እንድትወጣ ለሕዝብም ፍሬዋን ለሚያደርግ ትሰጣለች። በዚያ ደንጊያ ላይም የወደቀ ይቀጠቀጣል፣ ደንጊያ የወደቀበት ግን ይፈጫል። የካህናትም አለቆች ፈሪሳውያንም ምሳሌውን በሰሙ ጊዜ ስለ ርሳቸውን እንዲናገር አወቁ፣ ሊዙትም አሰቡ። ከሕዝቡ ግን ፈሩ፣ በርሳቸው ዘንድ እንደ ነቢይ ነበርና። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም።
አስተዳልኦከ ስብሐተ በእንተ ጸላኤ ከመ ትንስእቶ ለጸላኤ ወለገፋዬ ማፈ ደቂቅ ወሕፃናት አስተዳልኦከ ስብሐተ በእንተ ጸላኤ ከመ ትንስእቶ ለጸላኤ ወለገፋዬ። ወንጌለ ቅዱስ ማርቆስ ምዕራፍ 11 ቁጥር 10 ምዕራፍ 11 ሙሉን እናነባዋለን። ወደ ኢየሩሳሌም በቀረቡ ጊዜ ወደ ፋጌ ቤት፣ ወደ ቢታንያ፣ ወደ ደብረ ዘይቱ አጠገብ ሁለት ከደቀ መዛሙርቱ ላከ። አላቸው፣ በፊታችሁ ወዳለች አገር ሂዱ። ወደ እርሷም በገባችሁ ጊዜ የአህያ ግልገል ታገኛላችሁ፣ ከሰው ማንም ያለ ተቀመጠው ፍቱትና አምጡት። ማንም ቢላችሁ ለምን እንዲህ ታደረጋላችሁ በሉ፣ ጌታ ይሸዋል፣ የዚያን ጊዜውም ወደዚህ ይሰደዋል። እርሳቸውም ሄዱ፣ ግልገሉንም በደጁ አጠገብ ታስሮ አገኙት። በሜዳ በሁለት መነገድ መካከል ፈቱትም። ካቆሙትም ሰዎች አሏቸው፣ ምን ታደረጋላችሁ አህያውን የምትፈቱ? እርሳቸውም አሏቸው፣ ኢየሱስን እንዳዘዘ። ተዋቸውም። ወደ ኢየሱስም መጡ፣ ግልገሉን ይዘው ልብሳቸውንም ጫኑበት፣ በላዩም ተቀመጠ። የሚበልጡትም ልብሳቸውን በመንገድ አነጸፉ፣ ሌሎችም የዛፉን ጫፍ ጫፉን ቆረጡ፣ በመንገድም አነጸፉ። በፊቱም ይሄዱ የነበሩ በኋላውም እንዲህ ሲሉ ጮኹ፣ ሆሳይና በላይ በእግዚአብሔር ስም የሚመጣ የተባረከ ነው። በእግዚአብሔር ስም የምትመጣ የአባታችን የዳዊት መንግሥት የተባረከች ናት። ሆሳይና በአርያም። ኢየሱስም ወደ ኢየሩሳሌም ገባ፣ ወደ መቅደስም፣ ሁሉንም በዙሪያው ተመለከተ። በመሸም ጊዜ ወደ ቢታንያ ወጣ ከአስራ ሁለቱ ጋር። በነገውም ከቢታንያ በወጡ ጊዜ ተራበ። በለስም ከሩቅ አየ፣ ቅጠል የነበረባት መጣም፣ ምናልባት አንዳች ያገኝባት እንደሆን። ወደ እርሷም በመጣ ጊዜ አንዳች አላገኝባትም ከቅጠል በቀር የበለስ ወራት አልደረሰም ነበርና። ኢየሱስም መለሰ አላትም፣ ማንም ካንች ፍሬ አይብላ ለዘላለም። ደቀ መዛሙርቱም ሰሙ፣ ወደ ኢየሩሳሌምም መጡ። ኢየሱስም ወደ መቅደስ ገባ፣ በመቅደስም የሚሸጡትን የሚገዙትንም ያወጣ ጀመረ። የለዋጮችንም ማዕድ የርግብ ሻጮችንም ወንበር ገለበጠ። ማንም ዕቃ ይዞ ወደ መቅደስ ይገባ ዘንድ አልተወም። ያስተምርም ነበረ እንዲህ ሲል፣ የተጻፈ አይደለምን? ቤቴ የጸሎት ቤት ይባላል ለአሕዛብ ሁሉ፣ ለአንተ ግን የሌቦች ዋሻ አደረጋችሁት። ጻፎችም የካህናት አለቆችም ሰሙ፣ እንዴትም ያጠፉት ዘንድ ፈለጉ፣ ይፈሩት ነበሩና ሰው ሁሉ ያደንቅ ነበርና ከትምህርቱ የተነሳ። በመሸም ጊዜ ከአገር ወደ ሜዳ ወጣ። በነጎም ሲያልፉ በለሲቱን ከስሯ ደርቃ አዩ። ጴጥሮስም አሰበና አለው፣ መምህር ሆይ እነሆች የረገምሃት በለስ ደረቀች። ኢየሱስም መለሰ አላቸውም፣ በእግዚአብሔር ሃይማኖት ይሆንላችሁ። እውነት እውነት እላችኋለሁና ይህንን ተራራ ተነቅለህ ወደ ባህርም ውደቅ ያለው በልቡም የማይጠራጠር እንዲደረግለት፣ ግን የሚያምን ያለው ሁሉ ይደረግለታል ይሆንለታል። ስለዚህ እላችኋለሁ በጸሎት የምትለምኑትን ሁሉ
እመኑ እንድታገኙት ይሆንላችኋልም። ለጸሎትም በተነሳችሁ ጊዜ ይቅር በሉ በማንም ላይ አንዳች እንዳላችሁ፣ የሰማዩ አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ። ላነት ግን ይቅር ባትሉ አባታችሁ በሰማይ ያለው ኃጢአታችሁን ይቅር አይላችሁ። ወደ ኢየሩሳሌም ደግሞ መጡ። እርሱም በመቅደስ ሲመላለስ የካህናት አለቆች ጻፎችም ከሽማግሎችም ወደ እርሱ መጡ። አሉትም፣ ይህንን በምን ስልጣን ታደርጋለህ? ማንስ ይህንን ስልጣን ሰጠህ ይህን ታደርግ ዘንድ? ኢየሱስም መለሰ አላቸውም፣ እኔም ደግሞ አንድ ነገር እጠይቃችኋለሁ፣ መልሱልኝ። እኔ እምላችኋለሁ በምን ስልጣን ይህንን እንዳደርግ፣ የዮሐንስ ጥምቀት ከሰማይን ነበረች ወይስ ከሰው? መልሱልኝ። በልባቸውም አሰቡ እንዲህ ሲሉ፣ ከሰማይ ብንል ምነው አላመናችሁትም ይላል። ደግመንም ከሰው ብንል ሕዝቡን እንፈራለን፣ ሁሉ ዮሐንስን ያዩት ነበሩና በእውነት ነቢይ እንደነበረ። መለሱም ኢየሱስንም አሉት፣ አናውቅም። ኢየሱስም መለሰ አላቸውም፣ እኔም አልነግራችሁም በምን ስልጣን ይህን እንዳደርግ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። ምስራቀ ፀሐይ እስከ ነሐረብ ወእምጽዮን ስነ ስብሐቲሁ እግዚአብሔር ስም ገሃደ ይመን እስ ሉቃስ ወንጌል ምዕራፍ 19 እንሂድ። ወንጌል ቅዱስ ሉቃስ ምዕራፍ 19። ኢየሱስም ወደ ኢዮሪኮ በገባ ባለፈባትም ጊዜ እነሆ ሰው ነበረ፣ ዘኪዎስ የሚሉት ይህም የቀራጮች አለቃ ነበረ፣ እርሱም ባለጠጋ ነበረ። ኢየሱስንም ሊያይሻ ነበር፣ ማን ነው እርሱ? ከሰዎችም ብዛት የተነሳ አይችልም ነበር፣ ቁመቱ አጭር ነበርና። ፈጥኖም በፊት ሄደ፣ ወደ ሾላም ወጣ፣ ያየው ዘንድ የሚያልፍባት ነበርና። ወደዚያ ስፍራ በደረሰ ጊዜ ኢየሱስ ተመለከተ፣ አየውም፣ አለው፣ ዘኪዎስ ሆይ ፈጥነህ ውረድ፣ ዛሬ ይገባኛልና በቤትህ እውል ዘንድ። ፈጥኖም ወረደ፣ ደስ ብሎትም ተቀበለው። ሁሉም ባዩ ጊዜ አነጎረጎሩ፣ እንዲህ ሲሉ ወደ ኃጢአተኛ ቤት ገባ ያረፍ ዘንድ። ዘኪዎስም ቆመ፣ ጌታንም አለው፣ እነሆ የከብቴን እኩሌታውን ጌታ ሆይ ለድሆች እሰጣለሁ፣ ቀምቼ እንደሆን 4 እጥፍ ከፍለዋለሁ። ኢየሱስም አለው፣ ዛሬ መድኃኒት ሆነ ለዚህ ቤት፣ እርሱም ደግሞ የአብርሃም ልጅ ነውና። የሰው ልጅ መጥቷልና የጠፋውን ይሻ ዘንድ ያድነውም ዘንድ። እርሳቸውም ይህንን ሲሰሙ ደግሞ ጨመረ፣ በምሳሌም አላቸው፣ ወደ ኢየሩሳሌም ቀርቦ ነበርና ይመስላቸውም ነበር፣ የእግዚአብሔር መንግሥት አሁን ትገለጥ ዘንድ ጊዜ እንዳላት። አለም ከበርቴ ሰው ወደ ሩቅ አገር ሄደ፣ ለራሱ መንግሥት ወስዶ ሊመለስ። 10ሩንም ባሮቹን ጠራቸው፣ 10 ከረጢትም ወርቅ ሰጣቸው፣ አላቸው፣ በዚህ ሽጡ ለውጡ እስክመጣ ድረስ። የአገሩ ሰዎች ግን ይጠሉት ነበሩ። መልእክተኞችም በኋላው ላኩበት እንዲህ ሲሉ፣ ይህ በላያችን ይነግስብን ዘንድ አንወድም። መንግሥትም ወስዶ በተመለሰ ጊዜ ሊያን ባሮች ይጸሩለት ዘንድ አዘዘ።
ወርቅ የሰጣቸውን ያውቅ ዘንድ ምን ያህል ሸጠ ለወጠ ከርሳቸው እያነዳነዱ። የፊተኛውም መጣ እንዲህ ሲል፣ ጌታ ሆይ ቀረጢትህ 10 ቀረጢት አተረፈ አሎ። መልካም አደረግ አንተ መልካም ባሪያ፣ በጥቂት የታመንህ ሆነሃልና ስልጣን ይሁንልህ በአስሩ አገር ላይ። ሁለተኛውም መጣ እንዲህ ሲል፣ ጌታ ሆይ ቀረጢትህ 5 ቀረጢት አደረገች። ይህንንም ደግሞ አሉ፣ አንተም በአምስቱ አገር ላይ ሁን። ሶስተኛውም መጣ እንዲህ ሲለው፣ ጌታ ሆይ እነሆ ወርቅህ ከእኔ ዘንድ የነበረች በጨርቅ ተጠቅልላ፣ ካንተ ፈርቻለሁና ጽኑ ሰው ስለሆን ያላኖርኸውን ትወስዳለህ፣ ያልዘራኸውንም ታጭዳለህ አለው። ካፍህ የተነሳ እፈርድብሃለሁ አንተ ክፉ ባሪያ፣ አወቅ እኔ ጽኑ ሰውን እንደሆኑ ያላኖርሁትን ወስዳለሁ፣ ያልዘራሁትንም አጭዳለሁ። ምን ነው ወርቄን ወደ ለዋጮች አላኖር፣ እኔም መጥቼ ከትርፉ ጋር ወስደው ነበሩ። የቆሙትንም ሰዎች አላቸው፣ ያንን ቀረጢት ንሱት፣ 10 ቀረጢት ላለውም ስጡት። አሉትም አቤቱ 10 ቀረጢት አለው። እላችኋለሁና ያለው ሁሉ ይሰጠዋል፣ የሌለው ግን ያለውም ይወሰድበታል። እሊያን ጸላቶቼን ግን እነግስባቸው ዘንድ ያልወደዱትን ወደዚህ አምጡልኝ፣ በፊቴም እረዷቸው። ይህንንም ባለ ጊዜ በፊታቸው ሂዶ ወደ ኢየሩሳሌም ወጣ። ወደ ቤተ ፋጌም በቀረበ ጊዜ ወደ ቢታንያም ደብረ ዘይት ወደሚባል ተራራ 2 ከደቀ መዛሙርቱ ላከ። እንዲህ ሲል በፊታችሁ ወዳለችው አገር ሂዱ። ወደ እርሷም በገባችሁ ጊዜ የአህያ ግልገል የታሰረ ታገኛላችሁ፣ ከሰው ማንም ከቶ ያልተቀመጠበት ፈታችሁ አምጡት። ማንም ቢጠይቃችሁ ለምን ትፈቱታላችሁ ብሎ እንዲህ በሉት፣ ጌታ ይሸዋል። የተላኩትም በሄዱ ጊዜ አገኙ እንዳላቸው። ርሳቸውም ግልገሉን ሲፈቱ ጌቶቹ አሏቸው፣ ግልገሉን ለምን ትፈታላችሁ? ርሳቸውም አሏቸው፣ ጌታ ይሸዋል። ወደ ኢየሱስም ይዘውት መጡ። በግልገሉም ላይ ልብሳቸውን ጫኑ፣ ኢየሱስንም በርሱ አስቀመጡት። እርሱም ሲሄድ ልብሳቸውን በመንገድ አነጸፉ። በቀረበም ጊዜ ከደብረ ዘይት በሚያወርደው መንገድ የደቀ መዛሙርቱ መላ ሁሉ ደስ ይላቸው፣ እግዚአብሔርንም በታላቅ ቃል ያመሰግኑት ጀመሩ። ስላዩት ኃይል ሁሉ እያሉ የተባረከ ንጉሥ ነው በእግዚአብሔር ስም የሚመጣ፣ ሰላም በሰማይ ምስጋናም በአርያም። ከፈሪሳውያንም ሰዎች በሕዝቡ መካከል አሉት፣ መምህር ሆይ ደቀ መዛሙርትህን ተቆጣ። መለሰም አላቸውም፣ እላችኋለሁ እሊህ ዝም ቢሉ ደንጎችን እንዲጮኹ። በቀረበም ጊዜ አገሪቱንም ባየ ጊዜ አለቀሰላት። እንዲህ ሲል ብታውቂስ አንቺ በዚህ በቀንሽ ለሰላምሽ የሚሆነውን ነገር፣ ዛሬ ግን ከዓይንሽ ተሰውሯል። ጸላቶችሽ ቅጥር ቀጥረው የሚዞሩሽ ቀን ይመጣብሻልና ይከቡሻልም፣ በዚህና በዚያም ያስጨንቁሻል ይገለብጡሻልም፣ ልጆችሽንም ባንድ ካንቺ ጋራ ደንጊያም በደንጊያ ላይ አይተውልሽም፣ የምህረትሽን ዘመን አላወቅሽምና። ወደ መቅደስም በገባ ጊዜ የሚሸጡትን የሚገዙትንም ያወጣ ጀመረ። እንዲህ ሲላቸው ቤቴ የጸሎት ቤት ነው ብሎ ተጽፏል፣ ላንት ግን የሌቦች ዋሻ አደረጋችሁት።
ሁለጊዜም በመቅደስ ያስተምር ነበር። የካህናት አለቆች ግን የሕዝቡም ታላላቆች ይገድሉት ዘንድ ይሹ ነበሩ፣ የሚያደርጉትንም አላገኙም። ሕዝቡ ሁሉ ተንጠልጥሎበት ነበርና ከእርሱ ሊሰማ ሰማይና ምድር ያልፋል ቃሉ ግን አያልፍም። ስብሐት ለአብ ወወልድ ወመንፈስ ቅዱስ። ዘምሩ ለእግዚአብሔር ዘያሐድር ውስተ ጽዮን ወንግርዎሙ ለአሕዛብ ምግባሮ በስመ ተዘከረ ዘይትሐሰስ ደሞሙ። ዘምሩ ለእግዚአብሔር ዘያሐድር ውስተ ጽዮን ወንግርዎሙ ለአሕዛብ ምግባሮ እስመ ተዘከረ ዘይትሐሰስ ደሞሙ። መዝሙር 9 ቁጥር 11 የዮሐንስ ወንጌል ምዕራፍ 12 ስድስት ቀን ከፋሲካ በፊት ኢየሱስ ወደ ቢታንያ መጣ። የሞተው አልዓዛር ወደ ነበረበቱ ከሙታን ያስነሳው። ከዚያም ምሳ አደረጉለት። ማርታም ታገለግል ነበረች። አልዓዛር ግን ከእርሱ ጋር ተቀምጠው ከነበሩት አንዱ እርሱ ነበር። ማርያምም ረጥል ሽቱ ወሰደች፣ ናርዶስ የሚሉት የከበረ ዋጋውም የበዛ፣ በእርሱም የኢየሱስን እግር ቀባች፣ በጸጉሯም አበሰች። ቤቱም ከሽቱ መዓዛ መላ። ከደቀ መዛሙርቱም አንዱ አለ፣ እርሱም ይሁዳ የአስቆሮቱ የሲሞን ልጅ ያስይዘው ዘንድ ያለው፣ ምኑ አይሸጥ? ይህ ሽቱ በ300 ድሪም ለድሆች አይሰጥ? ይህንንም አለ ለድሆች አዝኖ አይደለም፣ ሌባ ነበረ እና እንጂ። ከረጢቱም ከእርሱ ጋር ነበረ፣ በእርሱም የተገኘውን ሁሉ ይይዝ ነበረ። ኢየሱስም አለ ተዋት፣ ለመቃብር የቀን ጠብቀዋለችና፣ ድሆች ሁለ ጊዜ በላነት ዘንድ ናቸውና፣ እኔ ግን ከላነት ጋር ሁለ ጊዜ አይደለሁም። ከአይሁድም እጅግ ሰዎች አወቁ ከዚያ እንደሆነ። መጠጡም ስለ ኢየሱስ ብቻ አይደለም አልዓዛርንም ከሙታን ያስነሳውን ደግሞ ለማየት እንጂ። የካህናት አለቆችም ተማከሩ አልዓዛርን ደግሞ ይገድሉት ዘንድ። ከአይሁድ ብዙ ሰዎች ስለ እርሱ ይሄዱ በኢየሱስም ያምኑ ነበሩና። በነገውም ብዙ ሕዝብ ወደ በዓል የመጡ ኢየሱስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የተምር ዛፍ ዝንጣፊ ወሰዱ፣ ሊቀበሉት ወጡ። ይጮሁም ነበሩ እንዲህ ሲሉ፣ ሆሳዕና በእግዚአብሔር ስም፣ የሚመጣ የተባረከ ነው የእስራኤል ንጉሥ። የተምር ዛፍ ዝንጣፊ ወሰዱ፣ ሊቀበሉትም ወጡ። ይጮሁም ነበሩ እንዲህ ሲሉ፣ ሆሳዕና በእግዚአብሔር ስም፣ የሚመጣ የተባረከ ነው የእስራኤል ንጉሥ። ኢየሱስም አህያ አገኘ፣ ተቀመጠበትም። እንደ ተጻፈ እንዲህ ሲል፣ አትፍሪ የጽዮን ልጅ፣ እነሆ ንጉሥሽ ይመጣል በአህያ ግልገል ተቀምጦ። ደቀ መዛሙርቱም ይህንን ነገር አስቀድመው አላወቁም። ነገር ግን ኢየሱስ በተመሰገነ ጊዜ የዚያን ጊዜ አሰቡ፣ ይህ ነገር ስለ እርሱ እንደ ተጻፈ፣ ይህንንም እንዳደረጉለት። ከእርሱ ጋር የነበሩት ሕዝብም ይመሰክሩለት ነበሩ፣ አልዓዛርን ከመቃብር እንደ ጠራው ከሙታንም እንዳስነሳው። ስለዚህም ሕዝቡ ሊቀበሉት ወጡ፣ ሰምተዋልና ይህንን ተአምራት እንዳደረገ። ፈሪሳውያንም እርሱ በርሳቸው አሉ፣ ታያላችሁን? በማናቸውም እንዳልተረባችሁ፣ እነሆ ዓለሙ በኋላው ተከተሏል።
ከዮናውያንም በበዓል ሊሰግዱ ከወጡት ነበሩ። እርሳቸውም ወደ ፊልጶስ መጡ፣ ከገሊላ አገር ከቤተ ሰይዳ የሚሆን ለመኑትም፣ እንዲህ ሲሉ ጌታ ሆይ እንወዳለን ኢየሱስን እናይ ዘንድ። ፊልጶስም መጣ፣ ለእንድርያስም ነገረው፣ ደግሞም እንድርያስ ለፊልጶስም ለኢየሱስ ነገሩት። ኢየሱስም መለሰላቸው እንዲህ ሲል ጊዜው ደረሰ፣ የሰው ልጅ የሚመሰገንበት። እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ካልወደቀች ባልሞተችም ለብቻዋ ቀረች። የሞተችን እንደሆነ ግን ብዙ ፍሬ ታደርጋለች። ነፍሱን የወደደ ያጠፋታል፣ ነፍሱንም የጸላ በዚህ ዓለም ለዘላለም ሕይወት ይጠብቃታል። ማንም የሚያገለግለኝ ቢኖር ይከተለኝ፣ እኔም ወደምኖርበት ከዚያም ደግሞ ይኖራል። የሚያገለግለኝ ማንም ቢያገለግለኝ እርሱን አብ ያከብሯል። ማንም የሚያገለግለኝ ቢኖር ይከተለኝ፣ እኔም ወደምኖርበት ከዚያም ደግሞ ይኖራል። የሚያገለግለኝ ማንም ቢያገለግለኝ እርሱን አብ ያከብረዋል። ዛሬስ ነፍሴ ታውካለች፣ ምን እላለሁ? አባቴ ሆይ አድነኝ ከዚህች ሰዓት። ነገር ግን ስለዚህች ሰዓት መጣሁ። አባቴ ሆይ ስምህን አክብረው፣ ከሰማይም ቃል መጣ የሚል ፈጽሜ ያከበርሁት ደግሜም አከብረዋለሁ። ሕዝብም ቁመው የነበሩ የሰሙም አሉ፣ ነጎድጓድ ነው። ሌሎቹም አሉ፣ መልአክ ተናገረው። መለሰ ኢየሱስ አለም፣ ይህ ቃል ስለ እኔ አልመጣም ስለላንት እንጂ። አሁን ደረሰ የዚህ ዓለም ፍርድ። አሁን የዚህ ዓለም አለቃ ወደ ሜዳ ይጣላል። እኔም ከምድር ከፍ ከፍ ባልሁ ጊዜ ሁሉን ወደ እኔ እስባለሁ። ይህንንም ያለ በምን ሞት ይሞት ዘንድ እንዳለው ይነግር ዘንድ ነው። ሕዝብም መለሰለት አለውም፣ እኛ ከኦሪት ሰማነ፣ ክርስቶስ ለዘላለም እንዲኖር እንዴትም ትላለህ አንተ የሰው ልጅ ከፍ ከፍ ይል ዘንድ እንዳለው? ይህ ማን ነው የሰው ልጅ? ኢየሱስም አላቸው፣ ደግሞ ጥቂት ዘመን ብርሃን ከላንተ ጋራ ነው። ተመላለሱ ብርሃን ሳለላችሁ ጨለማ እንዳያገኛችሁ። በጨለማ የሚሄድ አያውቅምና ወዴት እንዲሄድ። ብርሃን ሳለላችሁ በብርሃን እመኑ፣ የብርሃን ልጆች እንድትሆኑ። ይህንንም ተናግሮ ኢየሱስ ሄደ፣ ተሰወራቸውም። እርሱ ግን ይህንን ያህል ተአምራት ምንስ ቢያደርግ በፊታቸው እርሳቸው አላመኑበትም። የኢሳይያስ የነቢዩ ነገር ይፈጸም ዘንድ ያለው አቤቱ ማን በምስክርነታችን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? ስለዚህም ሊያምኑ አልቻሉ። ኢሳይያስ ደግሞ ብሏልና ዓይናቸውን አሳወረ፣ ልባቸውንም አደነደነ፣ በዓይናቸው እንዳያዩ በልባቸውም እንዳያስተውሉ፣ ተመልሰውም ይቅር እንዳልላቸው። ይህንን ተናገረ ኢሳይያስ፣ ክብሩን ባየ ጊዜ ስለ እርሱም አለ። ከዚህም ጋር ካለቆች ደግሞ ብዙ ሰዎች አመኑበት። ነገር ግን ስለ ፈሪሳውያን ይህንን አልገለጡም፣ ወደ መስጊድ ከመግባት እንዳይከለከሉ። የሰውን ምስጋና ወደዋልና ከእግዚአብሔር ምስጋና ይልቅ። ኢየሱስም ጮኸ፣ ዓለም በእኔ የሚያምን አይደለም በላከኝ እንጂ፣ የሚያየኝም እኔን የላከኝን አየ። እኔ ብርሃን ሁኜ ወደ ዓለም መጣሁ፣ ያመኑብኝ ሁሉ በጨለማ እንዳይኖሩ። ኢየሱስም ጮኸ፣ ዓለም በእኔ የሚያምን አይደለም በላከኝ እንጂ፣ የሚያየኝም እኔን የላከኝ አየ። የሚያየኝም እኔን የላከኝን አየ። እኔ ብርሃን ሁኜ ወደ ዓለም መጣሁ፣ ያመነብኝ ሁሉ በጨለማ እንዳይኖር። እኔ ብርሃን ሁኜ ወደ ዓለም መጣሁ፣ ያመኑብኝ ሁሉ በጨለማ እንዳይኖሩ። ማንም ነገሬን ቢሰማ ባይጠብቀውም እኔ አልፈርድበትም፣ በዓለም ልፈርድ አልመጣሁምና ዓለምን ላድን እንጂ። የናቀኝም ነገሬንም ያልተቀበለ የሚፈርድበት አለ።
የተናገርኋት ነገር እርሷ ትፈርድበታለች በኋለኛው ቀን። እኔ ከራሴ አልናገርምና የላከኝ አብ እርሱ ትእዛዝ ሰጠኝ እንጂ የምልበትን የምናገርበትንም አውቃለሁ። ትእዛዙ የዘላለም ሕይወት እንደሆነች ነገሪቱም እኔ የምናገራት አብ እንዳለኝ እንዲሁ እናገራለሁ። ሰማይና ምድር ያለፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙሩ። ቦሮ በስመ እግዚአብሔር ባረክናሃክሞ እምቤተ እግዚአብሔር እግዚአብሔር እግዚ አስተርአየ ለነ ቡሩክ ዘይመጽእ በስመ እግዚአብሔር ባረክናክሙ እምቤተ እግዚአብሔር እግዚአብሔር እግዚ አስተርአየ ለነ። መዝሙር 117 ቁጥር 1። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለም ዓለም አሜን። እንኳን ለተባረከች ለተቀደሰች ለዚህች ቀን ለዚህች መዓልት ለዚህችም ሌሊት ለበዓለ ሆሳዕና ለዚህች ለስምንተኛይቱ ሱባኤ በሰላም አደረሰንና ጌታችን ክብር ምስጋና ይግባውና ባለ ያለንባት በዚህች በበዓለ ሆሳዕና እንግዲህ እንደ ቤተ ክርስቲያናችን ስርዓት ወንጌል አራቱም ወንጌላውያን የጻፉልን የጌታችን ቃል በአራቱ የቤተ ክርስቲያን በሮች እየተዞሩ የአራቱም እንደየቅደም ተከተላቸው በየተራቸው የሚነበቡ መሆኑ የአባቶቻችን ሕግና ባህል ዘመናት የኖረ ልምድ ነው። እንግዲህ እኛም እግዚአብሔርን እንደፈቀደልን የአራቱንም ወንጌላውያን ቃል አንብበናል። ሌህ አራቱ ወንጌላውያንን እንግዲህ በምድር የጌታችን የመድኃኒታችንን የኢየሱስ ክርስቶስን ቃል ተሸክመዋል። ጽፈውም በተለያየ ቦታና በተለያየ ጊዜ ቢጽፉትም አንድ የእግዚአብሔር ቃል ያዩትን የሰሙትን ጽፈው ለእኛ አድርሰዋልና በአንድነትም ሳሉ ጌታ ተቀምጦባቸዋል፣ እውነትም አድሮባቸዋልና ለእኛም መልእክቱን አስመስክሯቸዋል፣ ያስተላልፉ ዘንድ መርጦ አክብሯቸዋልና እኛም የምናከብራቸው በሰማይ ባሉ በአርባቱ እንስሳ በኪሩቤልን የምንመስላቸው ናቸው። እሊህም ቅዱስ ዮሐንስ አቡ ቀለምሲስ ቁጹረ ገጽ ፍቁረ እግዚእነ የምንለው ጌታችን አብዝቶ የወደደው ያከበረው ቅዱስ ዮሐንስን በንስር የምንመስለው ሲሆን የመጀመሪያው ወንጌላዊ የምንለው በአዲስ ኪዳን ቀድሞ የሚገኘው ቅዱስ ማቴዎስ ደግሞ በምስለ ብእሲ ወይንም በሰው የሚመሰል፣ ቅዱስ ሉቃስ ወንጌላዊው በምስለ ላህም የሚመሰል፣ እንዲሁም የመንበረ ብትርክናችን የበላይ ጠባቂ ቅዱስ ማርቆስ ደግሞ አንበሳው ሐዋርያ በአንበሳ የሚመሰል ሆነው በአርባቱ እንስሳ ስላሴዎችን የቅድስት ስላሴዎችን መንበር በሚጸውሩ ስላሴዎች ልዑል እግዚአብሔር መለኮት አምላክ በሚያርፍባቸው በሚያድርባቸው በሚቀመጥባቸው ኪሩቤሎች የምንመስላቸው ሊህ ወንጌላውያን ቃሉን የጻፉልን እንደ ጻፉልን እንግዲህ
ማቴዎስ ወንጌል በአህያ ጀርባ ተቀምጦ ወደ ኢየሩሳሌም መግባቱን፣ እነሆም ለጽዮን ልጅ በሏት፣ እነሆ ንጉሥሽ ወደ አንቺ ይመጣል ተዋርዶ በአህያ ላይ ተቀምጦ በውርንጫም በጭነት ከብት ላይ ሲል ዘካርያስ የተናገረው ትንቢትና ኢሳይያስም በምዕራፍ 61 የተናገረው ትንቢት ይፈጸም ዘንድ የዘንባባ ዝንጣፊን ይዞ ልብሳቸውን በመሬት አነጥፈው የኢየሩሳሌም ሰዎች አይሁድ እንሆ በእግዚአብሔር ስም የሚመጣ የተባረከ ነው፣ እንሆ ንጉሳችን በእግዚአብሔር ስም የሚመጣ ንጉስ የተባረከ ነው፣ ሆሳዕና በአርያም፣ ሆሳዕና በማርያም፣ ሆሳዕና በአርያም፣ ክብር ለዳዊት ልጅ እያሉ ጌታችንን በፍጹም ንግስናው አክብረው እንዲቀበሉ የተጻፈው ይፈጸም ዘንድ ወደ ኢየሩሳሌም መግባቱ የሚከበርበት ይህች በዓል የሆሳዕና ዕለቱ። እንግዲህ የዕለቱ ምንባብ የማቴዎስ ወንጌል ምዕራፍ 21 ከመጀመሪያው እስከ ቁጥር 9። በፊቱም የሚሄዱ ሰዎች የተከተሉትም ጮሁ እንዲህ ሲሉ፣ ሆሳዕና ለዳዊት ልጅ በእግዚአብሔር ስም የሚመጣ የተባረከ ነው፣ ሆሳዕና ከላይ እስከሚሉትና እንግዲህ የማርቆስ ወንጌልም ምዕራፍ 11 ከቁጥር 10 እስከ 33፣ የሉቃስ ወንጌልም ከምዕራፍ 19 ቁጥር 29 እስከ 48፣ የዮሐንስ ወንጌልም ከምዕራፍ 12 ከቁጥር 12 እስከ 17 ያለው በአህያ ውርንጭላ ጀርባ ተቀምጦ ሕዝቡ ሁሉ እያየው ሆሳዕና በአርያም የዳዊት ልጅ ንጉስ እያሉ አክብረው እንደ ተቀበሉት የሚናገሩት ክፍሎች ቢሆኑም የዕለቱ ምንባብ በአራቱም የቤተ ክርስቲያን መግቢያ እየተዞሩ የሚነበቡት እኛ ሙሉ ሙሉ ምዕራፉን ማለትም የማቴዎስ ወንጌል ምዕራፍ 21ን፣ የማርቆስ ወንጌል ምዕራፍ 11ን፣ የሉቃስ ወንጌል ምዕራፍ 19ን፣ ዮሐንስ ወንጌል ምዕራፍ 12ን በሙሉ አንብበነዋል። ምክንያቱም አንድም ቅዳሴ እየተቀደሰ አይደለም፣ ቅዳሴ ላይ አይደለም እናያለ ነው። ለዜማም ሆነ ለቅዱስ ቁርባን ለሊቃውንቱም ወረብ ሆነ ለማንኛውም ሌላ ፕሮግራም ሌላ መርሃ ግብር ጊዜ የሚሻማን ስለሌለ እንዲሁ ቃለ ወንጌሉን ተማምረን አንብበን በቃሉ ተባርከን ትርጓሚውንም የቃሉ ባለቤት እግዚአብሔር በፈቀደልን መልኩ በትንሹ ዘርዝረን ተንትነን ተረዳድተን ከቃሉ ጸጋ በረከቱን እናገኝ ዘንድ ስለ በዓሉ ምንነትም ተረድተን እናከብረው ዘንድ ጊዜ አላጠረንምና ሁሉን አንብበኗል። እያንዳንዱ እዚህ ጋር ያነበብነው አንዷ ቃልስ እንኳ ለብቿ ትርጉም ያላት ናት። እንደሚታወቀው በእምነታችን በከበረች ተዋህዶ ቤታችን እና እያንዳንዱ ምዕራፍ የእያንዳንዱ ምዕራፍ እያንዳንዱ መስመርም የየራሱ ምስጢር ያለው የሚተነተን ቢሆንም በአጭሩ የሆሳዕናን ምስጢር አጉልቶ የሚያሳዩትን ብቻ እንረዳዳለን። ከዚያም ውጭ ያሉት ለምሳሌ አሁን የባለጸጋው ምሳሌ የሰጣቸው ወርቁን ገብርሄር ብለን ያከበርነው ሱባኤ ነው እንግዲህ ሊቁ ቅዱስ ያሬድ እንደ ሰየመው። ከዚያም በመቅደስ ገብቶ ቤቴ የእግዚአብሔር ቤት፣ ቤቴስ የጸሎት ቤት ትባላለች፣ እናንተ ግን የነጋዶች ዋሻ አደረጋችኋት እያለ በጅራፍ እየገረፈ ሲያስወጣቸው ደግሞ ምኩራብ በተባለችው ሱባኤ የምናውቀው ነው። እንዲሁም በደብረ ዘይት ቁሞ ደግሞ የሰው ልጅ ዳግም ምጽአቱን ያስረዳበትም እንዲሁ ደብረ ዘይት ብለን ለብቻው ያከበርነው ሱባኤ ነው። በአንድ ላይ ስላገኘ ነው በአንድ ላይ ያነበብነው አሁን። ከዚያም ውጪ በተቀደሰው ቤተሰብ በማርያም ቤት በዘካርያስ ቤት ያደረጉለት የምሳ ግብዣ አለ። የምን ተፍረት ማርያም ገር ላለ አብዝታ ወዳኛለችና እነሆ በዓለም ዙሪያ ወንጌል በሚነገርበት ሁሉ ይህች ሴት ያደረገችውም ደግሞ ይነገራል ለዘላለም ብሎ ቃል ኪዳን የገባላት ተነሳሂት ከርክስና ወደ ቅድስና የመጣች በጸጉር እግሩን እያጠበች ያነባች የአልባስጥሮስ ሽቱን ራሷን መስዋዕት አድርጋ ያቀረበች ያገባች ኋላ ቅድስት የምንላት እንግዲህ የእናታችንም የምንተፍረተ ማርያም እዚሁ ጋር የምናገኘው ነው። ከዚያም ቀደም ብሎ መግደላዊት ማርያምንም እናገኛለን። የጸሎተ ሐሙስንም ነገር ቢሆን በትንሹ ጠቅሶታል። የስቅለቱንም ነገር ቢሆን በምሳሌ አስረድቶታል። አሁን የሊ ሁሉ ትርጉሙ ምን ምን ነው የሚለውን በጥቂቱ እናያለን።
ተፈሳይኩም እስመ ይቤሎኒ ቤተ እግዚአብሔር ነሐውር ወቆማ እገሪሂነ ስታይ ጻድቅ ኢየሩሳሌም ሰም እንስት ከመ ሀገር ተፈሳይኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ወቆማ እገሪነ ውስታይ ጻድኪ ኢየሩሳሌም ኢየሩሳሌም እሰህ ንጽት ከመ ሀገር መዝሙር 121 ቁጥር 1 እንግዲህ ይህ ታላቅ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ አበይት በዓላት ዘጠኙ አበይት በዓላት አንደኛው የሆነው ሆሳዕና ከስምንቱ የአብይ ጾም እሁዶች ሱባያት አንዱና የመጨረሻው ሱባኤ የመጨረሻይቱ ሳምንት ተብላ ከምትጠራው ከትንሣኤ ቀድማ ከምትገኝ ከዚህች ሰንበት የምናገኛት የሰሙነ ሕማማት መግቢያ ዋዜማ ነች። ምንም እንኳ እሁድን ሱባኤን አሃዱ ብለን በምንጀምር በሳምንቱ መጀመሪያ በእሁድ እንቁጠር እንጂ ሆሳይናስ ከረቡዕ ጀምራ ትታሰባለች። ከረቡዕ ጀምሮ የሚታሰብ በዓል ነው። ታላቅ ድንቅ የቤተ ክርስቲያናችን በዓል ነው። በዚሁ ሰንበትና በዋዜማዎቹ ዕለታት የሚዘመረው ጾመ ድጓ እንግዲህ እስካሁን እንደሰማነው በአባታችን ባዜሙልን መስባክምን እንደተረዳ ነው ሆሳዕና በአርያም ሆሳዕና ለወልደ ዳዊት እለተ ሆሳዕናሁ አርአየ ወዘተ በማለት የሆሳዕናን ትርጉም ከሚገልጹ ከአባታችን ከቅዱስ ዳዊት የተውጣጡ እንዲሁም ከማቴዎስ ወንጌል ከምዕራፍ 21 ጌታችን መድኃኒታችን ኢየሱስ ክርስቶስ በንግስናው እንደ ሌላ ጊዜው ሳይሆን በአህያ ጀርባ ላይ ተቀምጦ በንግስናው ወደ ኢየሩሳሌም መግባቱን አስመልክቶ የተወጣጡ ምስባኮችን ከአባታችን ሰምተናል። ይኸውም በዋነኛነት በዘካርያስ 9:9 አትዘኝ ኢየሩሳሌም ሆይ ንጉስሽ በአህያ ጀርባ ተጭኖ ይገባል ወደ አንቺ ይገባ ብሎ የተነበየው ትንቢት ይህ ከጌታችን መወለድ ከ600 ዓመታት በላይ ቀድሞ የተነበየው ትንቢት በተናገራት ዕለት በተናገራት ሰዓት መፈጸሙን ሰዎችም ያኔ በኦሪት ንግስናን በተቀበለ እዩ በነገሰ ጊዜ በመጽሐፈ ነገስት ካለ በምዕራፍ 9 ቁጥር 13 ልብሶቻቸውን አውልቀው የዘንባባ ዝንጣፊም በመሬት ላይ አነጥፈው ንግስናውን እንዳከበሩለት እንዲሁም አባታችን አብርሃም ይስሐቅን በወለደ ጊዜ ይስሐቅም ያዕቆብን በወለደ ጊዜ ሁሉ ዘንባባ ይነጠፍላቸው ነበርና ለአይሁድ የደስታ የንግስና ማክበሪያ ማስታወቂያ ባህል የሆነውን የሆሳዕና የቅጠል ዘንጣፊ በማነጠፍ ጌታችንን በንግስናው የተቀበሉበትን ዕለት በማክበር የምናከብራት ታላቅ በዓል ነች እንዳልነው ከ
ዘጠኙ አበይት የጌታችን በዓላት አንደኛው ነው። እንዳልነው በነቢየ እግዚአብሔር ቅዱስ ዘካርያስ እንደተነገረው አንቺ ጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ ኢየሩሳሌም ሆይ እልል በይ፣ እነሆ ንጉስሽ ናሁ ንጉስኪ ጻድቅና አዳኝ ነው፣ ትሁትም ሆኖ ባህያም ባህያይቱ ምግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል፣ ሰላምንም ይናገራል በማለት በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 እንደተነበየው እለቱም ሰዓቱም አንዱም ሳይዛነፍ የተፈጸመ ትንቢት ነው። ይሄንንም ልዑለ ቃል ነቢዩ ኢሳያስ በትንቢቱ በምዕራፍ 62 ቁጥር 11 በልዋ ለወለተ ጽዮን ነዋ ንጉስኪ ጻድቅ ወየዋህ ይመጽእ ሀቤኪ እንዘይጽያን ዲበ ድቅት ወዲበ ዋለ አድግ ባህያ ጀርባ ባህያም ልጅ ላይ ተጭኖ እነሆ ንጉስሽ ወዳነች ይገባ በሏት ለጽዮን ልጅ እነሆ ንጉስሽ በሏት ጻድቅ የዋህ ንጉስሽ ይመጣል ወዳነች ባህያ ጀርባ ባህያም ልጅ በውርን ጭላ ሆኖ ብሎ ትህትናውን ከንግስናው አስተባብሮ እንደተነበየ ይህን መፈጸሙን አስመልክቶ የምናከብረው ታላቅ በዓል ነው። ከበረከቱ ያካፍለን አሚን። እርግጥ ነው አሁን ደግሞ እንደምናውቀው መጋቢት 29 ጥንተ ፍጥረት ነው ካልን በመጋቢት 29 አሐዱ በምንልበት በእሁድ ዕለት ቅድመ ጥንተ በዓሉ ሆሳዕና መጋቢት 22 ነበረ ማለት ነው። መጋቢት 29 ደግሞ ምድራችን ከተፈጠረች አሐዱ ብሎ ያኔ መላእክትን ፈጥሯልና በመጋቢት 31 2 ብሎ ዛሬ በሶስተኛው ቀን በእግር የሚራመዱ በክንፍ የሚበሩና በልብ የሚሳቡ በየብስ የሚኖሩ ፍጥረታትን የፈጠረበት ዕለት ነው። በስነ ፍጥረት ስናየው አምስተኛው ዕለት ማለት ነው። በሶስተኛው ዕለት ፀሐይን ብርሃናትን ፈጥሮ ነበረ። ለታብቆ ለምድር ብሎ ደግሞ ከዚያ አስቀድሞ በሁለተኛው ዕለት አዝርዕትን ቡቃያን ሁሉ ፈጥሮ ነበረ። ዛሬ እንስሳትን ሁሉ በየብስ የሚኖሩትን ፈጠረ። ነገ ደግሞ ሚያዝያ 4 የአባታችን አዳም መታሰቢያው ነው። ሚያዝያ 4 አባታችንን ፍጹም የእግዚአብሔር አምሳል ፍጹም ሰብ የፍጥረታት ንጉስ ሁሉ አድርጎ የፈጠረበት ዕለት መታሰቢያው ነው። ይህም አባታችን አዳም የመጀመሪያው ስራው የእግዚአብሔር አምሳል እንደመሆኑ እጅጉን ጻድቅ ነው። መላእክት ያቃጥላቸው ነበርና እግዚአብሔር አምላካችንን አምላካቸውን አይተውት አያውቁም ነበርና አዳም ሲፈጠር በፍጹም ትህትና በፍቅር ጓጉተው ጠብቀውት ከጠላታችን ከዲያብሎስ በቀር ንጹሐን ብርሃናውያን መላእክት ሁሉ ቅዱሳን በፍቅር የሚወዱት ይህ አዳም ተሰርቷል በሚያዝያ 4። ይኸውም አመታዊ መታሰቢያው ነው ለአባታችን ለአቡነ አዳም። እንግዲህ ይህ አዳምን ነገር ስሙን ጠርተን እንለፈው እንጂ አሁን ለመዘከር እጅጉን የሚበዛ ነው። በጣም ብዙ ነው የአባታችን የጻድቁ አዳም ገድል። ይህ ሁሉም የተፈጠረ በእርሱ ምክንያት ነው። ብዙዎች እሱን እጸ በለስ በመብላት ስላባረረን አስወጣን ከገነት ብለው ባለማወቅ ሲነቅፉት ይስተዋላሉ። ባለማወቅ ነው የምንነቅፈው ሁላችንም። እርግጥ ነው ከገነት ብንወጣም በአባታችን በአዳም በእናታችንም በሔዋን ሁሉንም ጌታ እግዚአብሔር እንደ በደላቸው እዛው ጋር ገስጿል፣ እዛው ጋር ቀጥቷል። ግና በአዳም ንስሐ መመለሳችንን ልንረሳ አይገባም። ይኸው አባታችን መቶ ዓመት አልቅሶ ከነ ባለቤቱ ከእናታችን ከሔዋን ጋር እንባ አንብተው እንባቸው ቢያልቅ ደም አልቅሰው ደማቸው ቢያልቅ መግል እዥ አንብተው ነው እንግዲህ ይህቺ ቃለ ኪዳን ትፈጸም ዘንድ 5500 ዘመን በኋላ ከልጅ ልጅ ትወልጅ ወለድም ወለተ ወለትከ ወለድም ወለተ ወለትከ አድንሃለሁም ብሎ ቃለ ኪዳን እንዲገባለት እንዲያድነንም ይህ ሁሉ እንዲፈጠር ምክንያት የሆነው በዚህ በአባታችን በአዳም ምክንያት ነው። እና ሁሌ ያው እንግዲህ ሰበብ ሁሉም ሰው ሰበብ ይወዳል። እዛም ጋር እንዳየነው አዳም በሔዋን እንዳሳበበ፣ ሔዋንም በእባብ እንዳሳበበች፣ እባብም በሰይጣን ታሳብበ እንደነበረች ሁሉ የሰው ልጆች ሁሉ ወይ አዳም ነበር የሚሉት አሉ። ምንም ነገር ይፈጠር ወይ አዳም፣ ይህ አዳም እኮ ነው ከገነት አስባሮን። አንድ ሰው ይሙት ወይ አዳም፣ አንድ ሰው ይጋጭ ወይ አዳም፣ ወይ አዳም ሲሉ አዳም ላይ ሲደፈድፉ አዳምን ሲወቅሱ ኖሩ ኖሩና አሉ። አንድ ጊዜ አንድ ገበሬ ብድግ አድርጎ
መጥረቢያውን እፈልጣለሁ ሲል ፍልጡን ሳተና ጣቱን አለው። ጣቱን ቢለው ተናዶ ወይ አዳም አለ። ወይ አዳም ቢል ድንገት እዚያ ጋር መላእክ ነበርና ምን ያርግህ አዳም አለው። አዳም ነው ይህን መጥረቢያ አንስቶ ጣትህን ያለው? ምን ያርግህ አዳም ቢለው ደንግጦ ወይኔ አለ። ከዚያ አንስቶ ወይኔ ማለት ተጀመረ እንጂ ሁሌም ወይ አዳምን እንዳለን አዳምን እንደወቀሰን ኖረናል። አሁንም አዳምን ትተን ሌሎችም እንደዚሁ በእለት እለት ህይወታችን በእንትና ምክንያት ነው የሚያረኩት፣ ሴጣን አገብሮኝ ነው፣ ሴጣን አሳስቶኝ ነው፣ እንትና እንዲያርጎኝ ነው፣ እንትና እንዲያርጎኝ ነው የሚሉን ሰበቦቻችንን ትተን ወይኔ እያልን ራሳችንን ወቅሰን ራሳችንን ተመልክተን እነሆ በሰው ላይ ያለውን ጉድፍ ሳይሆን በራሳችን አይን ላይ ያለችውን ሰባራ ተመልክተን አጽድተን ንጹሐን ሰዎች እንደ አባታችን እንደ አዳምም እውነተኞች ልጆች እንደነ ዳዊት ቅዱስ ንጉሥ እንደነ ጴጥሮስ ቢቻልም እንደ ዳዊት ንስሐኞች ራሳችንን አራሞች፣ ታራሚያን፣ ጸሎተኞች፣ ታጋሲያን፣ ተጋዳሊያን ለመሆን ያብቃን ልዑል እግዚአብሔር። ለማንኛውም እንግዲህ በአጭሩ አሳጠር ነው እንጂ አዳም አባታችን የተፈጠረባት እለት የአሁኗ እሁድ ከሆሳዕና ጋር ገጠማለች። በጸጋው በረከቱ አይለን። እንግዲህ ሆሳዕና እንዳልነው ከረቡዕ ጀምሮ የሚታሰብ ታላቅ የቤተ ክርስቲያን የበዓል ቀን ነው። በዚሁ ሰንበትና በዋዜሞቻችሁ ዕለታት የሚዘመረው ያለ ነው የሰማነው የአባታችን አሁን ያሰሙን ጾመ ድጓ ነው። እንግዲህ እየተዘመረለት በአህያ ውርንጫላ ላይ ተቀምጦ ኢየሩሳሌም የገባበትን ሁኔታ እየተረክን የምንዘምርለት ጌታ በምህረቱ ያስበን ይዘከረን በመንግስቱ። ሁላችንን በደላችንን ይቅር ይበለን፣ የሞቱትን ነፍስ ይማር፣ በሕይወት ያለነውን ይጠብቀን ይሰብስበን፣ ለሀገራችን ምህረቱን ያውርድልን። እንደምናውቀው በቁጣ ላይ ነው ያለነው። በበደላችን ብዛት የሰው ልጅ አቅሙን ያውቅ ዘንድ ትንሽ እየተኮረኮምን ነውና እንግዲህ ይማረን ዘንድ ይምረን ዘንድ ያቀልልንም ዘንድ ሁሌም ስሙን በመጥራት እንለምነው። እንዳስተማረን አቡነ ዘበሰማያት አባታችን ሆይ እያለን ሁላችንንም ለሀገራችን ያብቃን እንጂ ከባድ ነው ይህ ጾምን እንዲህ መፈጸሙ። ጾም ያለ ቅዳሴ እንግዲህ አሁን ህማማት ደግሞ ህማማት ድሮ አሉ በ33 ዓመት አንድ ጊዜ ነበር የሚከበሩ። ኋላ ግን ሰዎች ሳያዩት እየሞቱ የህማማትንም ጣዕሙን ሳያገኙ እየራቁ እየቀሩ በመሆኑ በየአመቱ እንዲከበር ተወስኗል። ድሮ ክርስትና እምነታችን እንዲህ ከመስፋፋቷ በፊት በዚሁ በመካከለኛው ምስራቅ ባለንበት በኢየሩሳሌምና በአካባቢዋ ብቻ እያለች ገና በ33 ዓመት ምድር ላይ ተመላልሶ ካበቃ በኋላ ስለሆነ ስጋውን ቆርሶ ደሙን አፍስሶ ያዳነን በ33 ዓመት አንዴ ትክክለኛውን ጊዜውን ጠብቀው ህማማትን ያስቡ ነበር። ኋላ ግን በየአመቱ ለሰው ሁሉ እንዲደርስ ተብሎ በየአመቱ እንዲሆነ ተወስኗል። እንደሚታወቀው የአንጾኪያና የእስክንድሪያ ማለትም የግብፅና የሮማም ራሱ ቢሆን ኋላ ካቶሊክ ብላ መገንጠላቸው ስለማይቀር ብዙ እንለያይ ነበር። ዋናው ግን በየአመቱ እንዲከበር ተወስኗል። ህማማትን ለየት የሚያደርገው የክርስትናችን እንግዲህ ልደቱም ብስራቱም የእመቤታችንም ልደት ሁሉ በዓላት ታላላቅ ገናና ቢሆኑ መጋቢት 29 እንዳለን መነሳቱ መወለዱ ጥንት ዓለም ፍጥረትን መስራቱ ሁሉ ታላላቅ ቢሆኑም ምስጢሩ ያለው በሰማያት ካለው ይልቅ የሚደንቀው ምድራዊ ምስጢር ከሰማይ ዝቅ ከምድር ከፍ ብሎ በማዕከላዊ ምድር በቀራኒዮ ለእኛ ሲል መሰቀሉ የመስቀሉ ኃይል የመስቀሉ ምስጢር ምስጢረ ስጋዌንም ምስጢረ ቁርባንንም ምስጢረ ትንሣኤ ሙታንንም ምስጢረ ጥምቀትንም አምስቱንም አማደ ምስጢራት አጠቃሉ የያዘ ምስጢረ ስላሴንም የመስቀሉ ምስጢር ነገረ መስቀል ነገረ ክርስቶስ የተፈጸመበት ጌታችን መድኃኒታችን ስለ እኛ ሲል ህማሙን የተቀበለበት ነውና የህማማት ሰሙነ ህማማት የክርስትናችን መገለጫ ነው። የሁላችንም እንግዲህ በነገስታቶቻችን ጊዜ በደጉ ዘመን እንደውም ሰው ከቤተ ክርስቲያን እንዳይወጣ እዚያው ተከቶ እያስቀደሰ ህማሙን እያሰበ ራሱን እየደቆሰ ስጋውን እያሳመመ ነፍሱን እየመገበ አቤቱ ይቅር በለን ማረን እያለ ኪርያላይሶን እየተባለ የሚያለፍ የነበረ ይህ ሰሞን ወደ ቤተ ክርስቲያን አትምጡ ተብሎ እንግዲህ እጅግ ከብዷል ነገሩ። የአባቶቻችን ጸሎት ይሁነን።
እንግዲህ መጽናኛ የሆነን ዘንድ ያላደለው እመቤት የታማልዳለች አታማልድም እያለ አሁንም እየተደናበረ ባለበት ሰዓት አባቶቻችን ሲያማልዱ እያየን ነው። መሐረና ይባላል ምህለው ደርቷል፣ በቴሌቪዥንም እያስተላለፉልን ነው። እንግዲህ ማመስገን ነው ባለው የያዘውን ይዞ ነው እንዳናማርሪችም እግዚአብሔር ይመስገን። እኛ ስለሆንን እንግዲህ እንደ ኢትዮጵያዊነታችን ነው እንጂ ያገኘናት እንደ ሰው ልጅ ሳጢያት ሁሉ በጠፋ ነበር። አሁንም ግን ከዚህ የተሻለ ያርገን እግዚአብሔር አምላክ ሁላችንን ለርስታችን ያብቃን። እንደ ድሮ ኢትዮጵያዊ ሁሉ ሀብተ ክህነቱን ንግስናውን ይመልስልን። አሜን። እና ይቺ ወሳይና እንግዲህ እንዳለን በክብር በመግባቱ ጌታችን መድኃኒታችን በአህያው ጭንጫላ ላይ ተቀምጦ እየተዘመረለት በክብር ስለገባና ለተቀደሰ ሰላሙና ፍቅሩ መታሰቢያ ሆኖ የተሰጠ ሱባኤ ነው። እንግዲህ እንዳለን እዩ በነገሰ ጊዜ በመጽሐፈ ነገሥት ካለ ምዕራፍ 9 ቁጥር 13 ላይ የምናገኘው ነው የዘንባባን መነጠፍ ምስጢር። እና የሆሳዕና በዓል የቤተ ክርስቲያን ጌታ ወደ ቤተ መቅደስ ሲገባ ህዝቡ ዘንባባ በመያዝ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ በመዝሙረ ዳዊት ምዕራፍ 117 ቁጥር 26 ላይ የምናገኘውን ቃል እየደገሙ ስለተቀበሉት ይህን በማሰብና በማድረግ ቤተ ክርስቲያናችንም ዘንባባ ለህዝበ ክርስቲያኑ ይታደላል። በቤተ ክርስቲያን በአራቱም ማዕዘናት አሁን እንደሰማነው ሳይሆን የሆሳዕናውን ክፍል ብቻ ለይታ የምታሰማ ወንጌል ነው ምንባብ ዘቅዳሴው። በአራቱም መግቢያዎች በወንዶችም በሴቶችም በካህናትም በዚያ በአራቱም ማዕዘናት ይህን በዓል የሚጠቅሱት የቅዱስ ማቴዎስ ምዕራፍ 21 ቁጥር 1 እስከ 17፣ የቅዱስ ማርቆስ ምዕራፍ 11 ቁጥር 1 እስከ 10፣ የቅዱስ ሉቃስ ምዕራፍ 19 ቁጥር 29 እስከ 38 እና የቅዱስ ዮሐንስ ምዕራፍ 12 ቁጥር 12 እስከ 15 ወንጌላት ይነበባሉ። እና በሆሳዕና ዕለት ከሌሎች እንስሳት ይልቅ ጌታን ለመሸከም ለክብር የተሸከመችው አህያ ናት። ለዚህ ክብር የበቃችው ጌታን የተሸከመችው ደግሞ ከዚያ በፊት ያላየችውና ያልተደረገላት ክብር የተደረገላት አህያ በጀርባዋ አስቀድሞም ትምህርተ መስቀል ያላት ነች። እኛ አላየናት ምን እንጂ እና ለእኛ እህል ተሸክማ ስትሄድ ሂጂ እያልን በዱላ እንደበድባት ነበረ። ግን ጌታችን መድኃኒታችን ሁሉን አዲስ ማድረግ ልማዱ ነውና እርሱ ከወጣባት በኋላ እንኳን በዱላ ልትደበደብ ቀርቶ ሰዎች በእርሷ ላይ ለተቀመጠው ጌታ ክብር ሲሉ ልብሳቸውን ሁሉ እያነጠፉላት በንጣፍ ላይ ተራምዳለች። ኢየሩሳሌም ሲደርስም ከገጹ ብርሃን የተነሳ ከተማዋ ብርህ ትሆናለች። ህዝቡ ደግሞ የሆነውን ላይ ወጥቷል። እንዳልን ህፃናት ፀሐይ ስትሰግድለት መላእክት ከቦ ሲያመሰግኑ ታይተው በመንፈስ ቅዱስ ተመርተው የሰሌን ዝንጣፊ ይዘው ሆሳዕና በአርያም ሆሳዕና እያሉ ተቀብለውታል። ሆሳዕና ማለት በልዕልና ጸንቶ የሚኖር መድኃኒት፣ አሁን አድን፣ እነሆ አሁን አድን ማለት ነው። እንግዲህ ጌታችን ሊያድነን ነው የመጣው። ኢየሩሳሌምን ባያት ጊዜ አሁን ሮማውያን ገብቶ እንደሚያፈርሷት ስላወቀ አንብቶላታል፣ ንቡን አፈስሷል፣ አልቅሶላታል። እንግዲህ ይማረን፣ እምባውን ኋላ ደሙን ሁሉ ያፈሰሰልን አምላክ ይማረን። እና ጌታችን መድኃኒታችን በማቴዎስ ወንጌል እንደምናገኘው ሁለት አህዮችን አህያንና ልጇንም ውርንጭላ ነበር ያስመጣው። በሁለቱም በአንድ ጊዜ ነበር የተቀመጠባቸው። አንድም ደግሞ በአህያይቱ አስር ምዕራፍ እንግዲህ መተርጉማንን እንደሚሉት ከሆነ ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ነው። 14ቱን ጌታችን መድኃኒታችን በእግሩ ሄዶታል። ሁለቱን በአህያዋ ሄዷታል። ሶስቱን ደግሞ በውርንጯ ቤተ መቅደሱን ሶስት ጊዜ ዞሮታል ይላሉ። ለዚህም ነው በአራቱ ማዕዘናተ ቤተ ክርስቲያን እየዞርን ወንጌልን የምናነበው ማለት ነው። ይኸውም 14ቱ በእግሩ መሄዱ የአስሩ ቃላት፣ የአስርቱ ትእዛዛት ህግጋት፣ አራቱ የአራቱ ኪዳናት ምሳሌ፣ ሁለቱ በአህያዋ መጓዙ የፍቅረ እግዚአብሔርና የፍቅረ ቢጽ፣ ሶስቱን በውርንጭላዋ ተቀምጦ ቤተ መቅደሱን መዞር የሶስትነቱ የአንድነቱ ምሳሌ ነው ይላሉ። የሊቃውንቱን የሚሉትን ካነበብ ነው ብዙ ነው እያንዳንዱ ነገር ትርጉም እንደምናውቀው። እና አሁን በዚህ ሆሳዕና ምን ይላሉ?
ሆሳዕና ማለት የዕብራይስጥ ቃል ነው። ሆሳዕና ሲባል ትርጉሙም አቤቱ አሁን አድን ማለት ነው። ይህ በዓለ ሆሳዕና ከዘጠኙ አበይት የጌታ በዓላት ውስጥ ሲሆን ኪሩቤል ሱራፌል በፍርሃት በረዓድ ሆነው ዙፋኑን የሚሸከሙት ጌታ በትህትና በአህያና በውርንጫይቱ በትህትና ተቀምጦ እየተመሰገነ ወደ ቤተ መቅደስ የገባበት የዘካርያስ ትንቢት የተፈጸመበት ሕዝቡ ዘንባባ ይዘው የዘመሩበት ሕፃናት በንጹሐን ደበታቸው ሆሳዕና ብለው ያመሰገኑበት ታላቅ በዓል ነው ይሉናል። ይህም ታሪክ በአራት ወንጌላት ላይ ሲጻፍ በማቴዎስ 21 አንድ ላይ ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ ይላል። ቤተፋጌ ማለት የበለስ ቤተ ማለት ሲሆን ከኢየሩሳሌም ወደ ኢያሪኮ በሚወስደው መንገድ አቅራቢያ ያለች ትንሽ መንደር ናት። ሁሉን አዋቂ የሆነው ጌታም ጴጥሮስንና ዮሐንስን በፊታችሁ ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈትታችሁ አምጡልኝ በማለት እንደ ማእመረ ህወሓትነቱ ማለትም የተሰወረውን ሁሉ አዋቂነቱ በመንደሯ ውስጥ ስለታሰሩቱ አህያና ውርንጫ አስቀድሞ ይነግራቸዋል። በተናቀች ግርግም በቤተልሔም በተወለደ ጊዜ ላምና አህያ ትንፋሻቸውን እንደገበሩለት አሁንም በሰዎች በተናቀች አህያ በጌትነት ተቀምጦ እንዲመሰገንባት መርጧታል። በልደቱ ማንም ያልገባባት የማይገባባት የሕዝቅኤል የታተመች መቅደስ የተባለ ዘላለማዊት ድንግል እመቤታችንን እንደመረጠ ዛሬም በሆሳዕና ማንም ሰው ያልተቀመጠባት አህያን ከውርንጫዋ ጋር እንዲያመጡ አዟል። ከዚያም ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ ወዲያውም ይሰዳችኋል በማለት የሁሉ ጌታ እርሱ መሆኑን አመልክቷቸዋል። በተሰጣቸው ስልጣነ ክህነት የህዝቡንም የአሕዛቡንም ኃጢአት የማሰር የመፍታት ሰማያዊ ስልጣነ ክህነት የተሰጣቸውን ሐዋርያትን የህዝብ ምሳሌ የሆነችውን አህያይቱንና የአሕዛብ ምሳሌ የሆነችው ውርንጫንም እንዲያመጡ አዟቸዋልና ማለትም ፈታችሁ አምጡልኝ ያላቸው ኃዋርያት በምድር ያሰራችሁት በሰማይ ታሰረ፣ በምድር የፈታችሁት በሰማይ ተፈታ ይሆን ያላቸው ሐዋርያት የካህናት የአባቶቻችን ምሳሌዎች ናቸው። አህያይቱ ሁሉ የሚንቃቸው የታሰረች ያለችው እኛ ሰዎችንን ዲያብሎስ የናቀን በኃጢአት የወደቅን በኃጢአት የታሰርን እርስ በርስ የተሳሰርን በምቀኝነት ከእውቀት የራቅን እኛንን አህዮቹ ውርንጭላዎቹ ደግሞ አሕዛብ ናቸው እስከ ዛሬ በቃሉ የማያምኑ። እኛም አምነን እንኳን ሳለን ታስረናል ወድቀናልና ሁላችንን ካህናት እግዚአብሔር ይፍታ ሲሉን ኃጢአታችን ሁሉ እንዲጠፋ እግዚአብሔር ይፍታ ብሎ እየፈቱን ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ እንደሚያመጡን ምሳሌ ነው። እናም ማንም ጌታችን መድኃኒታችን አምጡት ካለ ማንም ሊያስቆመን አይችልም፣ ይወስዱናል ማለት ነው። ሊቁ ጀሮምም ደቀ መዛሙርቱ አህያይቱንና ውርንጫይቱን ለመፍታት ሁለት ሆነው በመካከላቸው መላካቸው ለሕዝብም ለአሕዛብም መላካቸውን ያመለክታል ይላል። ሊቁ አምብሮስ ደግሞ አህያይቱን ለመፍታት ማንም አይከለክላችሁም ብሎ መልአኩ ጌታ ለደቀ መዛሙርቱ የሰጣቸው የማሰር የመፍታት ስልጣን ሰማያዊ ፍጹም መሆኑን ያመለክታል በማለት ልዩ ምስጢርን አስተላልፎበታል። አምጥተው ልብሳቸውንም በእነርሱ ላይ ጫኑ ይለናል ቀጥሎ። በአህያዋና በውርንጫዋ ላይ ኮርቻ ሳይሆን ልብስ ማድረጋቸው፣ ኮርቻ ይቆረቁራል ልብስ ግን አይቆረቁርምና የማትቆረቁር ሕግ ሰራሃልን ሲሉ፣ ዳግመኛም ልብስ በአካል ያለውን ሀፍረትን እንዲሰውር አንተም በደላችንን የምትሰውርልን ይቅር ባይነህ ሲሉ፣ በተጨማሪም ልብስ በልጅነት ይመሰላልና የተገፈፍነውን የጸጋ ልብሳችንን ልጅነትን ትመልስልናለህ ሲሉ ነው። ዳግመኛም አህያይቱ ቁስል ደዌ የነበረባትና ሲሸፍንላት ነው ጌታችን መድኃኒታችን የሁላችንን ኃጢአት በደል እንዲሸፍንልን ማለት ነው። ቅዱስ ኤፍሬምም ይህንን ሲተረጉም ልብሳቸውን አውልቆ ያነጠፉለት ሰዎች አሮጌውን ማንነታቸውን ትተው አዲሱን ልብስ ክርስቶስን መልበሳቸውን ያስረዳል። ሐዋርያው ጳውሎስ አሮጌውን ሰውነት አስወግዳችሁ አዲሱን ሰው ልበሱት እንዳለው ማለት ነው። ይህንም በኤፌሶን ምዕራፍ 4 ቁጥር 23 ብሎታል። ይኸውም ጥምቀት ነው ይላል። ምስጢረ ጥምቀትን አንብቡ። ከኢየሩሳሌም እስከ ቤተ መቅደስ 16 ምዕራፍ ሲሆን ትርጉሙ የነገርናችሁ ነው። ጌታችን መድኃኒታችን ንጉሠ ነገሥት ሲሆን ኪሩቤል ሱራፌል ዙፋኑን በፍርሃት በረዳት በረድ በአድ የሚሸከሙት 24ቱ ካህናተ ሰማይ ዙፋኑን በፍርሃት የሚያጥኑለት እርሱ በትህትና የዋህ ሆኖ በተናቁት በአህያና በውርንጫይቱ ላይ ተቀመጠ። ይህም የተናቁትን ሊያከብር እንደመጣና በየዋሃን ምእመናን ልቡናን እንደሚያድር ለማሳወቅ በእነርሱ ተቀመጠ። በተጨማሪም መተርጉማን እንዳመሳጠሩት በአህያ የተቀመጠ አባሮ እንደማይዝ ሸሽቶ እንደማያመልጥ ሁሉ እርሱም ካልፈለጉት እንደማይገኝ ከፈለጉት እንደማይታጣ በምስጢር ሲያመለክተን ነው። ቅዱስ ዮሐንስ አፈወርቅ ስለዚህ ነገር በትርጓሜ ወንጌሉ ላይ
እነዚህ እንስሳት መለውን የሰው ልጅ ይወክላሉ። ሁለቱ ማህያ መሆናቸውም የሰው ልጅ ክርስቶስ ከመምጣቱ በፊት የነበረውን አኳኋን የሚያስረዳ ነው። ምክንያቱም ማህያ በወሪቱ ዘንድ ንጹህ እንስሳ አይደለችም። ብዙ ክብደት ያላት የማትወደድ እንስሳ ናት፣ ደካማ ናት። ሰውም እንደተናገርን ክርስቶስ ከመምጣቱ በፊት እንዲህ ነበረ በማለት አመስጥሯል። ሊቁ ቅዱስ ቄርሎስ ዘእስክንድርያ ደግሞ ፈጣሪ የኩሉ እግዚአብሔር ሰውን በምድር ላይ ጠቢብ አድርጎ ፈጥሮት ነበር። ማሰብና ማሰላሰል የሚችል ፍጥረት አድርጎ ፈጥሮት ነበር። ሰይጣን ግን አታለሉ። ምንም እንኳን ሰው በስላሴ አምሳል ቢፈጠርም መልኩን አበላሸው። ፈጣሪ ሁሉ እግዚአብሔርን ማወቅ ተሳ ነው። ክፉ ሰይጣን ሰውን እንስሳ እስኪመስል ድረስ ክብሩን አዋረደው። መዝሙረኛው ዳዊት ሰውስ ክብሩን አላወቀም የሚጠፉ እንስሳትን መሰል ያለውም ስለዚሁ ነው በመዝሙር 49:12 ላይ የምናገኘው። በመሆኑም አህያይቱ ክብራቸውን አጥቶ ተዋርዶ የነበሩትን እስራኤል ዘስጋን ትመስላለች። እስራኤል ከሕጉ ጥቂት ነገርን ያውቃሉ፣ ከነቢያትና ከቅዱሳንም ትንሽ ያውቃሉ። ከሁሉም በላይ ደግሞ ወደ አሚን የሚጠራቸውን ክርስቶስን አልታዘዙትም። እኔ የዓለም ብርሃን ነኝ ሲላቸውም እንደ አህያይቱ በድንቁርና ተይዘውን እንደነበር ሲገልጥላቸው ነው። ውርንጫይቱ ደግሞ አህዛብን ትወክላለች። ውርንጫ እህልን ለመጫን እንደማታገለግል ሁሉ አህዛብም ማኅደረ እግዚአብሔር ከመሆን ርቀው ነበርና በማለት ገልጿል። ያን ጊዜ ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ይህንም ማድረጋቸው ስንኳን አንተ የተቀመጠባት አህያ መሬት መርገጥ አይገባትም ሲሉ ነበር። እንስሷ እንኳን ጌታ ቢቀመጥባት እንዲህ ክብር ያገኘች ከሆነ ያደረባቸው ቅዱሳንማ የሚገባቸው ክብር ምን ያህል ይሆን? ይልቁኑ 9 ወር ከ5 ቀናት በማኅፀኗ የተሸከመችው ከስጋ ስጋን ከነፍሷ ነፍስን ነስቶ ሰው የሆነውን አምላክ የወለደችው የእመቤታችን የቅድስት ድንግል ማርያም ክብርማ ምንኛ ይደንቅ! እሷ ያቢ ክብራ ለማርያምም ኩሉ ቅዱሳን እንዲል ከሊቃነ ካህናትም ከጳጳሳትም ከባትሪያርኮችም ከሊቃነ ጳጳሳት ሁሉ ከመላእክትም ከኪሩቤሎችም ይልቅ የከበረች እናቱ ነች። በጸጋ በረከቷ አትርሳነ ታካፍለን። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ይህም ዘንባባ ብዙ ምሳሌ ያለው ነው። ይኸውም በእስራኤል ያለው ሰሌን ተምር ዘይት ነበርና ያንነው ቆርጠው አመስግነውታል። ይህም ምሳሌነት ያለው ነው። ይህም ሰሌን እሾሃማ እንደሆነ ትእምርተ ኃይል ትእምርተ መዊ አለህ ሲሉ ነው። እሳት ለብልቦ ይተዋል እንጂ እንደማያቃጥለው ባህሪ አይመረመርም ሲሉ ነው። ዳግመኛም ከሰሌን ዝንጣፊ ጋር ተመሳሳይ ተምር ይዟል። ይህም ተምር ልዑል ነው። አንተም ልዑለ ባህሪ ነህ ሲሉ ነው። ፍሬው አንድ እንደሆነ አንተም ውሃደ ባህሪ ነህ ሲሉ ነው። በእሾህ የተከበበ ነው፣ ባህሪ አይመረመርም ሲሉ ነው። የዘይት ዛፍ ነው ቢሉ ዘይት ጽኑ እንደሆነ ጽኑ አባህሪ ነህ ሲሉ ነው። ብሩህ ነው፣ ብሩህ አባህሪ ነህ፣ በትምህርትህም የሰውን ልቡና ታበራለህ ሲሉ ነው። ዘይት መስዋዕት እንደሚሆን መስዋዕት ትሆናለህ ሲሉ ነው። የሚቀድሙትም ህዝብ የሚከተሉትም ሆሳዕና ለዳዊት በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮሁ ነበር በማለት በአርያም መድኃኒት እንደሆነና እግዚአብሔር አብ የምወደው ልጄ ይህ ነው ብሎ መስክሮለት የመጣው ኢየሱስ ክርስቶስ መርገመ ስጋ መርገመ ነፍስን የሚያርቅ በረከተ ስጋን በረከተ ነፍስን የሚያድል መሆኑን ሁሉም መስክሮለታል። በእጅጉ የሚደንቀው ደግሞ የ40 ቀንና የ80 ቀን ህጻናት የፈጠራቸው ጌታ በአህያና በውርንጫ ተቀምጦ ባዩት ጊዜ በንጹህ አንደበታቸው ተሮቶላቸው ጌታን ዘንባባ በመያዝ ሲያመሰግኑ በእጅጉ ይደንቅ ነበር። ነገር ግን ጸሐፍት ፈሪሳውያን ያደረገውን ድንቃ ድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከህፃናትና ከሚጠቡት አፍ ምስጋናን ለራስ አዘጋጅ የሚለውን ከቶ አላነበባችሁምን በማለት በህፃናት እንደሚመሰገን የእነርሱም ጌታ መሆኑን ከዳዊት መዝሙር በመጥቀስ ነግሯቸዋል። ሊቁ ያዕቆብ ዘስሩግ ስለዚህ ምስጢር ሲገልጽ ፍቅርህ ከዘባነ ኪሩብ አውርዶ በአህያ ጀርባ ላይ እንድትቀመጥ አስገደደህ። ብዙ ዓይንና ብዙ ገጽ ካላቸው ከሰራዊተ መላእክት ይልቅ በዲዳ አህያ ትመሰገን ዘንድ ወደድክ። በሰማይ ሰራዊት ሰረገላ ተቀምጠህ ክብርህን ማሳየት አልወደድክም። በውርንጭላይቱ ላይ ተቀምጠህ ወደ ሰማይ ሰራዊት መሄድን መረጥክ እንጂ በአርያም እሳታውያን የሚሆኑ ኪሩቤል ያመሰግኑሃል፣ በምድርም ሕፃናት ይዘምሩልሃል። በአርያም ብርሃናውያን መላእክት በብርሃን ክንፋቸው መንገድህን ያነጥፉልሃል።
በምድርም ደቀ መዛሙርትህ ልብሳቸውን አንጥፎ መንገድ አስተካከሉ። ወዮ አርያማዊ ሲሆን ምንም ሳይንቀን ይጎበኘን ዘንድ ከአባቱ መጣ። እርሱም በገዛ ፈቃዱ ሰውን እስከ መቼ ሰው እስከ መሆን ደርሶ መጣ። በአህያ ላይ ተጭኖ የሚጎበኘን ዘንድ መጣ። ነቢዩ ዘካርያስ የመንፈስ ቅዱስን እንዚራ ይዞ በደስታ ትንቢትን ለመናገር ይቻኮላል፣ እየደረደረም የጽዮንን ልጅ ይጠራታል በማለት አስተምሯል። የምስጋና ጌታ ኢየሱስ ክርስቶስ በአህያዋና በውርንጫዋ ላይ ተቀምጦ ሕፃናትን ጨምሮ ዘንባባ ሰሌን በያዙት ሁሉ ሆሳይና በአርያም እየተባለ እየተመሰገነ ወደ ቤተ መቅደስ የገባባትን ታላቁን በዓል ከሁሉም ዓለም አስበልጣ በታላቅ ክብር የምታከብርና የምታስተምረው የእናታችን የቅድስት እናት ኢትዮጵያ ቀጥተኛ ርትዕት ኦርቶዶክስ ተዋሕዶ ቤተ ክርስቲያን ነች። ይኸውም ታላቁ የምስጋና ዕለት ሊደርስ ሲቃረብ ስንዷም ቤት አስቀድማ በቅዱስ ጎርጎርዮስ ዘኑሲስ የቁርባን ምስጋና ቦዋ ሀቢሃ እግዚአ አጋዕዝት ወመናፍስት እንዘ ይጽያን ዋለ አደግ ትሁት የአጋዕዝትና የመናፍስት ጌታ በተዋረደ አህያ ግልግል ተቀምጦ ወደ እርሷ ገባ። በእግዚአብሔር ስም የሚመጣ ቡሩክ ነው፣ አነተም የአማልክት አምላክ የእስራኤልም ንጉሥ እግዚአብሔር ቡሩክ ነህ እያሉ ለሚያመሰግኑ ሕፃናት ሁሉ ጌትነቱን አሳየ። የሆሳዕናን ውደት ለእነርሱ ለደቀ መዛሙርቱ አሳየ። ቡሩክ እርሱ ለታላቅ ቃል እየጮኋችሁ ሆሳዕና በአርያም በሉ አላቸው። ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና ሆሳዕና ሆሳዕና። ከመድኃኒትነቱ የተነሳ ከዚህ አስቀድሞ ያልተደረገ ከዚህም በኋላ የማይደረግ ተአምራትንና መንክራትን አሳየ። ሆሳዕና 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 ወልደ ዳዊት በማለት መድኃኒትነቱን ስትሰብክ ካህናትና ምእመናንም በአንድ ድምፅ በዚያ ዘመን የምስጋና ጌታ ኢየሱስ ክርስቶስ በተመሰገነበት በዚህ ልዩ ምስጋና ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ በመዘመር ፈጣሪያቸው ክርስቶስን ያመሰግናሉ። ከዚያም በዋዜማው በእምርት ዕለት በዓልነ ንፉሕ ቀርነ በጽዮን ወስብኩ በደብረ መቅደሴ እስመ ይቤ ዛት ዕለት በዓለ እግዚአብሔር ሆሳዕና በአርያም ቡሩክ አንተ ንጉሠ እስራኤል በታወቀች በበዓላችን ዕለት በጽዮን መለከትን ንፉ በመቅደሴ ተራራም ስበኩ። ይህች ዕለት የእግዚአብሔር በዓል ናት። በአርያም መድኃኒት የተባለ የእስራኤል ንጉሥ አነተ ብሩክ መርገመ ሥጋ መርገመ ነፍስን የምታርቅ በረከተ ሥጋ በረከተ ነፍስን የምታድል ነህ በማለት ልዩ ምስጋናዋን ጀምራ እስከ ሌሊቱ ድረስ በልዩ ምስጋና እየሰበከችው፣ በኋላም ቤተ መቅደሱን በውርንጫ ተቀምጦ እንደዞረ በአራቱ ማዕዘን የጌትነት ወንጌል እየተነበበ ካህናቱን ምእመናንም በእጃቸው የዘንባባ ዝንጣፊን ይዘው ሆሳዕና በአርያም፣ ሆሳዕና በአርያም፣ ሆሳዕና በአርያም እያሉ የሚያመሰግኑባት ታላቅ በዓል ነች።
እንግዲህ ከዚያ ወዲህማ ቅድም እንዳነበብነው በወንጌል ብሎች እንደምናገኘው በሰኑይ እርገመተ በለስ የምትባለች ሰኑይ ወይንም ሰኞ ከወሳይን አቀጥሎ የምናገኛት የመጀመሪያቱ ሰኞ እርግመተ በለስ የምንላት የመጀመሪያቱ የህማመ ዕለት ህማማተ መስቀል የሚታሰብበት የሰሙን ህማማት መጀመሪያ ነች። እንግዲህ በዚህች ዕለት መራውን ምንም እንኳ መለኮት ፍጹም አምላክ ልዑል እግዚአብሔር ቢሆንም የእኛን ስጋ ለብሷልና በረሃብ መታመሙን፣ ረሃብን መቀመሱን፣ መራውን የምናስብበት ፍሬ ፈልጎ መሄዱንም እንግዲህ ፍሬ ፈልጎ መሄዱ ምሳሌ ነው። ከእኛ ምግባር፣ ሃይማኖት፣ እምነት ንጽሐ ልቡናንን እንደሚፈልግ ይናገራል። ከዚያ በኋላማ ቅድምን እንደሰማ ነው አንቺ በለስ አታፍሪ ከአንቺ ማንም አይመገብ ብሎ ቢረግማት ደርቃ አገኛት እንዳለ ደርቃ ተገኝታለች፣ ደርቃለች በለሲቱ። ይቺ በለስ ምሳሌ ነች፣ ኃጢአት ነች። አንድም ኃጢአት ሰፋፊ ነች፣ ሁሉ ይሄድባታል ወደ ኃጢአት መንገድ፣ ወደ ኩነኔ። ግን ትገላለች፣ ትሞታለች እንጂ ህይወት አትሆንም ወገኔ። ስለዚህ ኃጢአትን መርገሙን በኃጢአት ምን እንዳንኖር መፈለጉን ያታስረዳናለች። ዳግመኛም የእስራኤል ዘስጋ የአይሁድ ምሳሌ ነች። ምግባር ፈለገባቸው፣ ሃይማኖት ፈልጎ እምነትን ፈልጎ ሄደ ሊያድናቸው፣ ይህን ሁሉ አጣባቸው። ስለዚህ ከህዝቤ እስራኤል ብሎ እንዳልኮራባቸው ሁሉ ረገማቸው። ከሆነ በኋላ ስም ብቻ እንደሆኑ ነገራቸው እንጂ በእውነት ለሚያይ ለሚያምንም ሁሉ ጌትነቱን ህዝብነቱን ለዓለም ሁሉ ለእኛ ሲሰጥ፣ አይሁድ ግን ሊያዩት አልቻሉም እና ረገሟቸዋል። እንግዲህ ኃጢአትን መርገሙን ፍሬ ፈልጎ መምጣቱን እያሰብን የምንሰግድ መከራን መቀበል የምንጀምርበት ከባድ የመጀመሪያቱ የህማማት ዕለት ነች። እንግደለው ብሎ መምከርም የጀመሩባት ዕለት ነች። አይሁድ እንዳለ በኒቆዲሞስ እንዳየ ነው በውኑ ኦሪት ከሰው ሳንሰማ እንፈርድበት ዘንድ ትፈቅዳለችን ብሎ አፈረሰባቸው እንጂ አንጽሖተ መቅደስም ትባላለች ይቺ ሰኞ። ቤትየሰ ቤተ ጸሎት ይሰመይ እናንተ ግን የነጋዶቹ አሻረጋችሁት ተሰበሰባችሁበት ብሎ በጅራፍ እየገረፈ ያስወጣባት ያኔ ከስንት ሱባኤ በፊት ነው ምኩራብ ብለን ያከበርናት የሉል እግዚአብሔር ቧ ኢየሱስ ምኩራብ አይሁድን እንዲህ ወደ አይሁድ ምኩራብ ገብቶ ያስተማረበት አይቷቸው ሄዶ ጅራፍ ገምዶ መጥቶ እየገረፈ ያስወጣቸው ገለባብጦ ነጋዴዎችን የበተነባቸው ብዙ ደዌንም የፈወሰበት ዕለት እንደመሆኑ ይህን ሁሉ ሲያደርግ በቃ ተማከሩ ገብተው ማን ስለሆነ ነው እሱ እንዲሚያደርገው ብሎ ምክር የጀመሩበት ነበረ። በምኩራብ ሳምንት እንዳየ ነው ግን በኒቆዲሞስ እንደሰማ ነው አፍርሶባቸዋል። አልተስማሙም ግን ምክር አይሁድ ትባላለች። ለምን ምን ማድረግ እናርግበት ምን ማድረግ እንችላለን ብሎ ምክር ጀምሮበታል ነው። ስለዚህ ይህን ሁሉ በማሰብ እንግደለው ብሎ ሊማከሩበት መጀመራቸውንም በማሰብ በለስንም መርገሙን በማሰብ ህማማችንን የምንጀምርበት ዕለት ነው ይህ ሰኞ። እንደሚታወቀው በሰሙነ ህማማት ቅዳሴ የለም፣ መንበሩም ጥቁር ይለብሳል የቤተ ክርስቲያናችን።
በዓመት ውስጥ የዚህችን የዘመነ ሕማማት መፈጸሚያ በዕለተ ስቅለት በዓርብ ዕለት ብቻ ከርቤ ይታጠናል መቅደስ። ከዚህ ወዲህ ሰቆቃኑ ሕዝብም ከቤተ ክርስቲያን ሳይወጣ ስጋውን በመቀጥቀጥ በሕማምን እንዲያሳልፈው ሕግ ይደነግጋል። ሰሉስ ወይንም ማክሰኞን ዕለተ ተስዕሎ ወይንም የጥያቄ ቀን የምንላት ነች። ይኸውም ቅድም እንዳለን ያን ሁሉ ተአምር ሲያደርግ እነሆ ነጋዶችንም ቤተ ጸሎት ይሰሜ ቤቴ የእግዚአብሔር ቤት የጸሎት ቤት ትባላለች ብሎ ባስወጣቸው ጊዜ፣ ደዌንም ሁሉ በፈወሰ ጊዜ ሕፃናትም ሆሳና ለአርያም ሆሳና በአርያም ሆሳና ለዳዊተ ልጅ እያሉ ባመሰገኑት ጊዜ አይሁድ ቀንቷሉ ፈሪሳውያን። ስለዚህ ይህን ሁሉ በማን ስልጣን ታደርጋለህ ብለው የጠየቁበት ዕለት ነው። እርሱም መልሶ እናንተን ደግሞ ልጠይቃችሁ፣ የዮሐንስ ጥምቀት የዮሐንስ ስልጣን ከሰማይ ነች ከምድር ብሎ ጥያቄያቸውን በጥያቄ መልሶላቸዋል። እነርሱም ተማከሩና መልስ ቢያጡ ከሰማይ ነች ብንል እንኪያስ ለምን አላመናችሁበትም ይለናል፣ ከምድር ነች ብንል ደግሞ ህዝቡ ይገሉናል ያምኑበት ነበሩና እንደ ነቢያዩት ነበሩና ብለው አናውቅም ብሎታል። አናውቅም ቢሉት እንግዲያስ እኔም አልነግራችሁም ብሎ አሳፍሮ መልሷቸዋል። እና እንግዲህ ረቡዕ ሆነ ከዚያ በኋላ የምናገኛት ዕለተ ምክር የምትባል ሆነች። እንግደለው እንስቀለው በሚለው ተስማምተው የተማከሩባት ዕለት ነች። ዓለምን ሲፈጥር መላእክትን ስንኳ ያላማከረ በአንድነቱ በሶስትነቱ የሚወደስ የሚቀደስ የማንንም ምክር የማይፈልግ ልዑል እግዚአብሔር ምድርን ሲዘረጋ ሰማይን ሲያጸና ምክር ያላስፈለገው ከሰማይ ሰማያት ወርዶ ከሰው ልጅ ሲወለደ አንዳች ስንኳ ፍጡር ያላማከረው ሊሰቀልልን ሲመጣ ማማከር ይቅርና ያልተረዳ ነው። አምላካችን ጌታችን ላይ ተማከሩ ላሌ በላዬ ተማከሩብኝ እንዲል ተማከሩበት እንግደለው ብለው ተማክሮም አልቀሩ እንደ ሰኞ ዕለቱ ኒቆዲሞስ የለምና እንግደለው በሚለው ተስማሙ። እንዴት እንግደለው ብለው ሲጨነቁ ይሁዳ መጣላቸው። ያ ከሃዲ አሳልፎም ሊሰጣቸው ተስማማ፣ በመሳሜ ሰው ልጅ አሳልፎ። ስለዚህ ረቡዕ ዕለተ ምክርን የምንላት ነች። ዳግመኛም እንዲሁ የክርስቶስን ስቃይ ሕማሙን እያስታወስን ቅድም ያነበብናት ምንተ ፍረተ ማርያም የአልባስጥሮስ ሽቱን ይዛ መጥታ የ300 ዲናር ሽቱ ከጀርባው ገብታ በጸጉሩ ላይ አፍስሳ በጸጉሯ እግሩን እያሸች በእንቧ አጥበዋለች። ይህችም በረቡዕ ዕለት ትታሰባለች ማለት ነው። በዚያን ጊዜ 5 ማርያሞች ነበሩ። እንግዲህ እንደ እግዚአብሔር ፍቃድ በጥቂት እኔ ወንጌሌ በሚሰበክበት ወንጌል በሚነገርበት ቦታ ሁሉ ይህች ሴትና ያረገችውም ይነገራሉ በማለቱ በቃል ኪዳኑ የምትታሰብ ነች። ጀግና ጻድቅት እናታችን ነች ምንተ ፍረተ ማርያም። ከቀደመ ስራዋ ይልቅ እሱ ያለበሳት አዲስ ስብዕና የሚያስከብራት አርያም የምትሆን ለእህቶቻችን ሁሉ ትልቅ እናት ነች ምንተ ፍረተ ማርያም። እንግዲህ ጸጉሯን፣ ነፍሷን፣ ገሏን፣ ሽቷን ንስሐ አድርጋ አቅርባ ወደ ጌታችን ፍቅር የተመለሰች እናታችን ጸጋ በረከት ንስሐነት ተነሳይነቷም ይደርብን እና ይህ መልካም መዓዛ የማርያም ምንተ ፍረት ከታሰበ በኋላ የምናገኘው ታላቁን የምስጢር ቀን ይኸውም ምስጢረ ቁርባን የተገለጸበት የብሉይን ስርዓት ፈጽሞ የደም መስዋዕትን ፈጽሞ የመጨረሻውና ትልቁ የ5500 ዘመን አንዳች እንኳን ደርሶ ያልተሰዋውን ንጹህ መስዋዕት ራሱን እንደ በግ አቅርቦ ጌታችን እዚያ አስቀድሞ ምሳሌ ሆን ዘንድ ህብስትን ቆርሶ ይህ ስለ እናንተ ስለ አዲስ ኪዳን የምቆርሶ ስጋዬ ይህ ስለ አዲስ ኪዳን የሚፈስ ደሜ ነው ብሎ ጌታችን ምስጢረ ቁርባንን ያሳየን የነጻነት ሐሙስ እንድንለውም ከእንግዲህስ ወንድሞች ወዳጆች የላችኋሉ እንጂ ባሮች ያላችሁም ብሎ ሐዋርያትን ነጻ በማውጣቱ የነጻነት ሐሙስ የምንለው በመጸለዩ ስጋ ነው። እናም ደግሞ ስላለቀሰው ልቅሶ ወዙ በደንጋዩ ላይ እስኪንጠፈጠፍ ድረስ ስለ ጸለዩ ጸሎት ስለ ተማጸኖ ተማጽኖ ጸሎተ ሐሙስ የምንለው
ርኅራኄውን የሚያሳይ ዘንድ መላእክት የሚለቀለቁለት የሚፈሩት አምላክ ውቅያኖሶችን ሃይኖስንም ከምድር በላይ ያለ ውሃ የተባለን ሁሉ የፈጠረ አምላካችን ውሃ ወስዶ ኩስኩስት ወስዶ ሐዋርያትን ስቅ ብሎ በታች እግራቸውን ያጠበበት ታላቅ የትህትና ዕለት ነው ይህ ጸሎተ ሐሙስ። እንግዲህ ኪሪያ ላይ ሲሆን እያለን እንግዲህ እግራቸውን ካጠባቸው በኋላ አምሩ ዘንተ ዘገበርኩ ለክሙ አቤቱ ያደረግሁላችሁን አስቡ እናንተም ለሁሉ እንዳደረግሁላችሁ አድርጉላቸው ብሎ ትህትናን ያስተማረበት ነው ጌታችን መድኃኒታችን። ከጸለየም በኋላ ተይዞ ሲንገላታ ከባዱን ሕማም ሲቀበል ያደረበት ዕለት ነው ይህ ታላቁ ጸሎተ ሐሙስ። እንግዲህ እንደ ባህላችን ጉልባንም ይሰራል፣ እግርም ይታጠባል። በቤተ ክርስቲያናችን ስርዓት ጳጳሳት ጳጳሳትን ሳይሆን መነኮሳት ጳጳሳትን ሳይሆን ጳጳሳት እና ቆሞሳት ኤጲስቆጶሳትም ቢሆኑ ታላላቅ ስልጣን አላቸው የሚባሉ ሳይቀሩ በየደብራቸው ዝቅ ብለው ምእመናን እግሮቻቸውን ያጥባሉ። ታናሹማ ለታላቁ ቢያጥብ ደንብ ነው፣ ባህል ነው። ታላቁ ግን ዝቅ ብሎ እግሩን ሲያጥበው በእውነት የጌታን ምሳሌ ነው የሚያሳየው። እና በእውነት ሁላችሁ ይህን ድምፅ የምትሰሙ በዓለም ዙሪያ ያላችሁ ስለሰማችሁን እግዚአብሔር አምላክ ያክብራችሁ። እንግዲህ ስለ እኛ ሲል የሞተ አምላክ ከፍቅሩ ከጸጋ በረከቱ ይክፈላችሁ፣ ሰላሙን ያበዛላችሁ፣ በምህረቱ ይጎበኛችሁ። በዚህች በዕለተ ሐሙስ በተለይም ስደተኞች የሆንን ሁላችን የሀገራችንን ቅዳሴ ርቆን በዚህ በከባድ ጊዜ ምን ሰማው አሳቆን እንግዲህ በከባድ ሁኔታ የምንገኝንና ከጉልባኑም ከምንም ይልቅ እግረ ማጠቡን እንዳንረሳ አደራ አላችኋለሁ። ወላጆች የልጆቻችሁን፣ ልጆች የወላጆቻችሁን፣ እንግዲህ ለካህናት አባቶቻችን እኛ የምንላቸው ባይሆንም ከእነርሱ የምንማረው እንግዲህ መቅደሳት ተዘግቷልና የትም አናገኛቸውም። ስለዚህ እየሄድን የምናገኛቸውን እየሳምን እንደው እያነባን እንጠባቸው እሺ ካሉን ካልሆነም ያገኘነውን ሰዎችን ሁሉ ሃይማኖታችንን ልንሰብካቸውም ልናሳምናቸውም የምንፈልገውን ሳይቀሩ የበደሉንን ሳይቀሩ የሚያነሱንና የማይሆኑ አህዛብን አያማንያንን ሳይቀሩ ይህን በማድረግ ትህትናን በማሳየት ጌታ ስለ እርሱ ሲል ደሙን ያፈሰሰለትን የአዳም ልጅ ሁሉ ያገኘነውን ዝቅ ብለን እግሩን በማጠብ እምቢ ብለን ተከራክረን አለዚያ ከእኛ ፍቅር ድርሻ የለህም በማለት እግሩን በማጠብ ስለምን ይሆነ ብሎ ቢደንቀው አምላኬ ጌታዬ መድኃኒቴ ኢየሱስ ክርስቶስ ያደረገው ነውና ብለን ምሳሌ እንሆን ዘንድ ፍቅሩን መነሰብክ ዘንድ እለምናችኋለሁ፣ አምላችኋለሁ። እግዚአብሔር አምላክ ይፍቀድልን። የዕለተ አርብን ነገር፣ የስቅለተ አርብን ነገር፣ በጊዜ ሰልስቱ በጲላጦስ አደባባይ ጌታዬን ያቆመበትን ነገር፣ በኩለ ቀን በስድስት ሰዓት የሰቀሉበትን ነገር አሁንም የምንናገሩ አይደለም። እንግዲህ ግብረ ሕማማትን እያነበቡ ይህንን ሳምንት ሁሉ በልቅሶ በሐዘን መቆየት ነው። አቤቱ እግዚአብሔር አምላክ ይማረን። ኪሪያ ላይ ሲሆን እንግዲህ እንደ እግዚአብሔር ፈቃድ የሕማማትን የመስቀሉም የእያንዳንዱ ነገር ትርጉም ያለው አባቶቻችን አምልተው በግብረ ሕማማት የጻፉት ነው እና ይህ መዝገበ ጸሎት በየቤታችሁ ያላችሁን አንብቡ። ሁሉም እንደያቅሙ ባለው ያንብብ። እንግዲህ መምህራኑም ሁሉ በሰፊው ያስተምራሉ። እንግዲህ እግዚአብሔር ይማረን።
የዚያ ሰው ይበለን መልካም ሰሙነ ሕማማት። ጌታዋን ሰቀለች አለም ትደንቃለች።